ሰላም ተማሪዎች እንዴት ናችሁ? ሰላም ነው ቸርነት ነኝ። ዛሬ ደግሞ ማቴማቲክስ ግሬድ 12 ዩኒት 3 ኢንትሮዳክሽን ቱ ዲፈረንሻል ካልኩለስ ተገናኝተናል። እንግዲህ 3 ፓርት አለው። ዛሬ ደግሞ የምናየው ፓርት 1 ኦፍ 3 ነው። እንግዲህ በዚህ ቻፕተር ውስጥ ብዙ የኢንትራንስ ጥያቄዎች ስለሚመጡ በጣም በጥንቃቄ እንድትከታተሉኝ እየጋበዝኩኝ፣ አዳዲስ የሆናችሁ ደግሞ ሰብስክራይብ በማድረግ የደወል ምልክቷን በመጫን አዳዲስ መረጃ ስንጭን እንዲደርሳችሁ ያድርጉ። እንግዲህ አሁን ቀጥታ ወደ ክላሴ ልገባ ነው። እንግዲህ ቻፕተር 1 ምንድነው? ኢንትሮዳክሽን ቱ ዲፈረንሻል ካልኩለስ የሚል ነው የምናየው። 3 ፓርት አለው። ፓርት 1 ኦፍ 3 ነው የምናየው። እንግዲህ ፓርት 1ን እንጀምራለሁኝ፣ ተከታተሉኝ። እንግዲህ ፓርት 1 ሴካንት ላይን ኤንድ ታንጀንት ላይን የሚለው ሴካንት ላይን ምንድነው? ታንጀንት ላይን ምንድነው የሚለው ይሄ ግራፍ ይታያችኋል እዚህ ጋር። ሴካንት ላይን ማለት ግራፌን ሁለት ቦታ ቆርጦ የሚያልፍ ማለት ነው። ለምሳሌ እዚች ጋርና እዚች ጋር ቆርጦ ያልፋል ይሄኛው ላይን። ስለዚህ ይሄ ሴካንት ላይን ነው ላለው። ይሄኛው ደግሞ ታንጀንት ላይን ነው። ታንጀንት ላይን ማለት ደግሞ ግራፌን አንድ ቦታ ተች አድርጎ የሚያልፍ ማለት ነው። እንግዲህ እነዚህ ጋር ማወቅ ያለብን ዋና ሐሳብ ምንድነው የሚለው እንይ። ለምሳሌ እዚህ ጋር ኤክስ ዋይ ፕሌን ላንሳላችሁ። ይሄኛው ዋይ ይሄኛው ኤክስ አክሲስ ቢሆን ወደዚህ በኩል ኔጌቲቭ ኤክስ አክሲስ ቢኖር ወደዚህ ደግሞ ዋይ አክሲስ ቢኖር፣ ለምሳሌ ግራፌ እንደዚህ ያለ ነው ብል አሁን እዚህ ጋር እንደዚህ ያለፈ፣ ሁለተኛው ደግሞ ታንጀንት ላይኔ ደግሞ እንደዚህ ያለፈች ልበል። እንግዲህ ይሄኛው ሁለት ፖይንት የሚቆርጠው ምንድነው ብለናል? ሴካንት ላይን ነው። ይሄኛው ሴካንት ላይን ነው። ይሄኛው ደግሞ ታንጀንት ላይን ነው። ለምን? አንድ ቦታ ብቻ ነው ቆርጦ ያለፈው። ሌስ እቺኛይቷን ፖይንት ኤክስ ኖት ልበላት፣ እቺኛይቷን ደግሞ ለምሳሌ ኤክስ 2 ልበላት፣ እቺኛይቷን ደግሞ ኤክስ 1 ልበላት። በደንብ እንድታያችሁ እቺኛይቷ ፖይንት ደግሞ ምንድነው የምትሆነው ማለት ነው? ዋይ ኦፍ ወይም ደግሞ ዋይ 1 ልበላት። እቺኛቷን ደግሞ ምን ልበላት? ዋይ 2 ልበላት። አሁን እንግዲህ እቺኛቷን ደግሞ ኤፍ ኦፍ ኤክስ ኖት ልበላት ወይም ዋይ ኖት ማለት እችላለሁ። አሁን እንግዲህ እዚህ ጋር ስሎፕ ኦፍ ሴካንት ላይን ለማውጣት ስሎፕ ኦፍ ሴካንት ላይን ምንድነው የሚሆነው? y2 minus y1 over x2 minus x1 ነው። በዚህኛው በታንጀንት ጊዜ ግን ትለያለች። ምክንያቱም አንዷን ፖይንት እቺን ብቻ ነው የማውቃት። ስሎፓን ማግኘት አለብኝ። ስሎፓን ለማግኘት ምንድነው ማድረግ ያለብኝ የሚለውን ደግሞ በዚህኛው ቀጥሎ ባለው ላይ እናያለን ማለት ነው። ዋናው ነገር አሁን ምንድነው? ይሄኛው ነው። ስሎፕ ኦፍ ሴካንት ላይን ይሄን አወጣው። ስሎፕ ኦፍ ታንጀንት ላይን ደግሞ አንድ ፖይንት ብቻ ነች እና ኤክስ ኖት ብቻ የተሰጠችኝ። እንዴት ነው የማገኛት የሚለውን አንደኛ ስሎፕ ኦፍ ታንጀንት ላይን በደንብ ወደ ውስጥ የምናየው ምንድነው? ስሎፕ ኦፍ ታንጀንት ላይን። ሁለተኛ ደግሞ ምንድነው የምናየው? ኢኩዌሽን ኦፍ ታንጀንት ላይን እናያለን ማለት ነው። አሁን እዚህ ጋር ለኢኩዌሽን ኦፍ ሴካንት ላይን በቀላሉ ማውጣት ይችላል። ምክንያቱም ኢኩዌሽን ኦፍ ሴካንት ላይን እንፈልግ ከተባልኩ አሁን y minus y1 equals m into x minus x1 ነው። አሁን እቺ y1 የትኛዋ ነች? እቺኛይቷ ማለት ነች። m ማለት የትኛዋ ነች? እቺኛይቷ m። ሁለቱም ጊቨን ስለሆኑ ማግኘት ይችላልሁኝ። x1 ማለት የትኛዋ ነች? x1 ማለት ደግሞ እቺኛይቷ ነች ማለት ነው። ስለዚህ በቀላሉ ኢኩዌሽን ኦፍ ሴካንት ላይን እንዲያገኛለሁ። ኢኩዌሽን ኦፍ ታንጀንት ላይንም ከዚህ ጋር ተመሳሳይ ነው፣ ግን ስሎፑን እንዴት ነው የማገኘው የሚለውን ወደ መሃል ስንገባ በደንብ እናያለን ማለት ነው። በዚህኛው ጊዜ ደግሞ ምንድነው የምናየው? ዴሪቬቲቭ ነው። ዴሪቬቲቭ ምንድነው የሚለውን በደንብ እንየው። ዴሪቬቲቭ is the main tool used to calculate rate change in the slope of the curve, slope of the tangent line to curve and etc. አሁን እንግዲህ ቅድም የሆነ ነገር ብለናል። ለምሳሌ ግራፌ የቀደሙን ግራፍ ባነሳ፣ ለምሳሌ ግራፌ እንደዚህ ነው ያለብል፣ ታንጀንት ላይን እንዲች ነው ያለፈችው ልበል። እቺኛይቷ ላይን አለች። እቺ ምንድነች ብለናል? ኤክስ ኖት ነች። እቺኛይቷስ ዋይ ኖት ወይም ደግሞ ኤፍ ኦፍ ኤክስ ኖት ማለት እችላለሁኝ ማለት ነው።
እቺን ፖይንት ካገኘው በዴሪቬቲቭ እቺኛቷን ስሎፕ ማግኘት ይችላል። አሁን ይሄኛው ኢኩዌሽን ኦፍ ታንጀንት ላይን ነው። ይሄኛው f of x ነው። ይሄኛው ኢኩዌሽን ኦፍ ታንጀንት ላይን ነው። እና አሁን ይሄንን እቺን ስሎፕ ካገኘው ኢኩዌሽን ኦፍ ታንጀንት ላይን ለምሳሌ ማግኘት ይችላል። ለምሳሌ ያክል y minus y1 equals m into x minus x not እቺኛቷ y1 የምላት እቺኛቷ መሆን ትችላለች f of x not ማለት እንችላለን ማለት ነው። እቺኛቷን በf of x ውስጥ ስናስገባ የምናገኘው ዋጋ ማለት ነው። ይሄኛው y1 equals እንዲህ ማለት ነው y not ማለት ይችላልሁኝ ማለት ነው። እንግዲህ እዚህ ጋር ታዲያ የዚህን አቀደም አንድ ፖይንት ብቻ ስለሆነች እንዴት ነው ማግኘት የምንችለው የሚለውን አይተን ነበር። አላየንም እንዴት አድርገን ነው የምናየው የሚለው ነው። አሁን እዚህ ጋር ላሳያችሁ ነው እንዴት አድርገን እንደምናገኛት ማለት ነው። እቺኛቷ ላይን በዴሪቬቲቭ ነው ስሎፓን ማግኘት የምንችለው። ስለዚህ እቺኛቷ ስሎፕ ማለት m of slope of tangent line ማለት f derivative of x not ጋር እኩል ነች ማለት ነው። ይሄን ዴሪቬቲቭ ካደረኩ በኋላ በዛች ውስጥ በዴሪቬቲቭ ባረኩት ቦታ ላይ x noትን ሳስገባ ስሎፑን ማግኘት ይችላልሁኝ ማለት ነው። ለምሳሌ እቺኛቷ 2 ብትሆን ምንድነው ማድረግ ማለት ነው? f prime of 2 እንደ ስሎፕ መውሰድ ይችላልሁኝ ማለት ነው። በቀላሉ ይሄን ይመስላል። ሌላኛው ደግሞ በደንብ ልናየው የሚገባ እዚህ ጋር ምንድነው ይሄ ኢኩዌሽን ራሱ እዚህ ጋር አንድ ፖይንት እንውሰድ። ፖይንት x ልውሰድ። እዚህ ጋር ደግሞ f of x ልውሰድ። ይሄኛው እንግዲህ ምንድነው ኮንስታንት ነበር አይደለም፣ አናውቀውም xን የት ጋር እዚህ ጋር ያለውን አናውቀውም። እቺኛዋን ግን ጊቭን ነች ለጊዜ። ስለዚህ ይሄኛውን ዴሪቬቲቭ ጋር እንዴት ነው ማመሳሰል የምችለው የሚለውን ምን እንደማደርገው አሁን ይሄኛውን የዚህኛውን እቺን ስሎፕ ለማግኘት ይሄንን መጠቀም እችላለሁ። ይሄንን ግን እንዴት ነው የማገኝ የሚለውን እኔ f of x minus f of x እቺኛቷ f of x ሆነች። እቺኛቷ ደግሞ ምን አለች ማለት ነው? f of x not አለችኝ። f of x not over x minus x not ይሄኛው ከምን ጋር ነው? ከስሎፑ ጋር እኩል ይሆናል ማለት ነው። ታዲያ ምንድነው ይሄኛው x ወዴት አፕሮች ሲሆን ነው ስሎፑን ማግኘት የምችለው? lim x approaches to x not ሲሆን በዚህ ለመስራት ትንሽ ያወሳስባል። በቀላሉ ምንድነው ዴሪቬቲቭ በማድረግ ብቻ ስሎፑን ማግኘት እንችላለን ማለት ነው። አንደኛ ዴሪቬቲቭ ይሄንን ስሎፕ ለማግኘት ይጠቅመኛል። ስሎፕ ኦፍ ታንጀንት ላይን ለማግኘት ይጠቅመኛል። ይሄ ማለት ከዴሪቬቲቭ ጋር እኩል ነው። f derivative of x not ጋር እኩል ነው። ስለዚህ በዚህ ጋር ያወሳሰብኩ ከምሰራ f derivative of x not አድርጌ መስራት እችላለሁኝ ማለት ነው። ሌላኛው ደግሞ ምንድነው ዴሪቬቲቭ ለሌላ ለምን እንደሚጠቅመኝ ካለን ሬት ቼንጅ ለማግኘት ይጠቅመኛል። ለምሳሌ ቬሎሲቲ ማግኘት ይጠቅመኛል። ቬሎሲቲ ማለት ምን ማለት ነው? ቬሎሲቲ ማለት ሬት ቼንጅ ኦፍ ቬሎሲቲ ማለት ነው ሬት ቼንጅ ኦፍ ዲስፕሌስመንት ነው። ስለዚህ ምን ማለት ነው? ቼንጅ v ማለት ቼንጅ ኢን s ኦቨር ቼንጅ ኢን t። ይሄ ማለት በዴሪቬቲቭ ማግኘት እንችላለን ማለት ነው። ds by dt አድርገን ይሄ ዴሪቬቲቭ እንዴት እንደዚህ እንደሚሆን ሁሉ በደንብ እናያለን ወደ መሃል። ግን ምንድነው ዋናው ነገር ምንድነው? ሬት ቼንጅ ኦፍ ቬሎሲቲ ማግኘት ይችላልው ማለት ነው። አሰለሬሽንን ማግኘት ይችላልው። አሰለሬሽን ማለት ሬት ቼንጅ ኦፍ ቬሎሲቲ ማለት ነው። ቬሎሲቲ ማለት ደግሞ ሬት ቼንጅ ኦፍ ዲስፕሌስመንት ማለት ነው። እነዚህ ለማግኘት ዴሪቬቲቭ ይጠቅመኛል ማለት ነው። ቀጥታ ሸምድደን ወደ መሃል እንዳንሄድ ነው ሐሳቡን እየነገርኳችሁ ያለሁት። ዴሪቬቲቭ ለምን ይጠቅመኛል የሚለው ወደሚቀጥለው እንላፍ። እዚህ ጋር ምንድነው ኢኩዌሽን ኦፍ ታንጀንት ላይን ነው። ኢኩዌሽን ኦፍ ታንጀንት ላይን እንግዲህ ቀደም እንዳየነው ምንድነው ማለት ነው? y minus fx not equals f derivative of x not minus into x minus x not። ይሄኛው እንዴት ነው? በቀላሉ እዚህ ጋር እንደዛ አድርጌ ላሳያችሁ። አሁንም ግራፌ እንደዚህ ነው ልበል። ተች አድርጎ ያለፈው ግራፍ ይሄ ፖይንት ነች። እቺ ፖይንት ማለት x not ነች። እቺ ፖይንት ማለት ነች f of x not ብሎ የሚወስዳት ወይም y1 ማለት እንችላለን። ታዲያ ይሄኛው f of x ከሆነልኝ ይሄኛው ኢኩዌሽን f of x ከሆነ የዚህኛውን ኢኩዌሽን ኦፍ ታንጀንት ላይን እንዴት ማግኘት ይችላልሁኝ ካላችሁ እንዴት እንታገኙ? በዚህ ማግኘት ትችላላችሁ። እንዴት አድርጋችሁ? y equals f of x not no ይቅርታ
እንደዚህ አድርጌ በቀላሉ ማግኘት እችላለሁ ማለት ነው። y minus f of x naught equals f prime of x naught into x minus x naught x naught ምላት እቺኛይቷ ነች። f of x naught ወይም y1 ምለው ይሄኛው ነው ማለት ነው። በዚህ ምን ማድረግ ይችላል? ወይም y minus y1 equals f prime of x naught into x minus x naught በማድረግ equation of tangent ላይኔን ማግኘት እችላለሁኝ ማለት ነው። ለምሳሌ find the equation of tangent line to the graph of የተሰጠኝ solution የተሰጠኝ ምንድነው? f of x equals x square minus 2 at 1 and minus 1 አሁን እንግዲህ እቺ ማለት ምን ማለት ነች? በደንብ ልንላቀም እንገባው። እቺ ማለት x ኖት ነች። እቺ ማለት ደግሞ y1 ወይም f of x ኖት ከዚህ ጋር እኩል ነው። ይሄ ማለት ይችላልሁ። አሁን እንግዲህ ምንድነው የተጠየቁት? ኢኩዌሽን ኦፍ ታንጀንት ላይን ነው። ኢኩዌሽን ኦፍ ታንጀንት ላይን ምን ማለት ነው ብለን አልቀደም y minus y1 equals m into x minus x naught ወይም y minus y1 equals እቺኛቷ f prime of x naught ስሎፕ ማለት ነች into x minus x naught። እንግዲህ እቺን ስሎፕዋን እንፈልግ። m equals f of x naught ጋር እኩል ነው f prime of x naught ጋር እኩል ነው። f prime ዴሪቬቲቭ ሲደረግ እንዴት ነው ማደርገው? ይሄንን እንግዲህ ዴሪቬቲቭ አሁን ወደ መሃል ዴሪቬቲቭን በደንብ ያያየን እንሄዳለን። ለአሁኑ ግን እቺን ብቻ ልንገራችሁ። ለምሳሌ ፓወር ፋክሽን ሲሆን f of x equals x raised to n ይሄን ዴሪቬቲቭ አድርጉ ከተባለን f ዴሪቬቲቭ of x ምንድነው የሚሆነው? n ቀጥታ እዚህ ጋር እናወርዳትና x raised to n minus 1 ትሆንልኛለች ማለት ነው። ኮንስታንት ነምበር ካለው ምንድነው የሚሆነው ምናምን የሚለው በደንብ ነው የምናየው። እሱንም ወደ መሃል እቺኛቷን ለዚች ምሳሌ ብቻችንን እንብዬ ነው። እንግዲህ እቺኛቷ እንዴት አድርገን ዴሪቬቲቭ ማረጋት? እቺኛቷ ዴሪቬቲቭ ስትደረግ ምንድነው 2 ትመጣለች እዛ ጋር 2x raised to 2 minus 1 ዴሪቬቲቭ ኦፍ ኮንስታንት ነምበር 0 ነው። ለምሳሌ f of x equals c የሆነ ኮንስታንት ነምበር ቢሰጠኝ f derivative of x ምንድነው የሚሆነው? 0 because derivative of constant number is 0። ይሄንን በደንብ ልብ ልንል ይገባል ማለት ነው። ስለዚህ 2 minus 1 ብቻ ይሆንልኛል። ከዛስ ምንድነው ማረጋው? f prime of at ስንት ነው? x ኖታችሁ 1 ነች። 1 equals እቺ ስንት ነው የምትሆነው? 2x ነች። ስለዚህ ምንድነው የምትሆነው ማለት ነው? 2 times 1 ስንት ነው የሚሆነልኝ? 2 ይሄኛው ምኑን አገኘሁኝ ማለት ነው? ስሎፑን በቀላሉ አገኘሁኝ ማለት ነው። ስለዚህ አሁን ምንድነው የሚቀረኝ? እዚህ ውስጥ መተካካት ብቻ ነው። y minus y1 ማለት ምን ማለት ነው? -1 ነች። -1 equals ስሎፕ ማለት ምን ማለት ነች? 2 into x minus x not ማለት ስንት ነች? 1 ከዛም በኋላ ምንድነው ማድረገው? y plus 1 ይሆናል minus times minus plus ስለሚሆን ማለት ነው equals 2x minus 2 ስለዚህ y plus 1 equals 2x minus 2 እቺኛይቷ ወደዛ ስትሻገር ምንድነው የምትሆነው? 2x minus 2 plus minus 1 ትሆናለች። እዚህ ጋር ስትመጣ ለምን እቺ ፕላስ ነች ወደዚህ ስትሻገር ማይነስ ነው የምትሆነው ማለት ነው። y equals 2x minus 3 ይሆንልኛል ማለት ነው። ኢኩዌሽን ኦፍ ታንጀንት ላይኔ ይሄንን ይሆንልኛል ማለት ነው። እንዲህ አድርጌ በቀላሉ መስራት እችላለሁኝ ማለት ነው። Example 2 ደግሞ ምንድነው? what is the equation of straight line having slope -4 that is tangent to the graph y equals 3x square plus 2x plus 1 የሚለኝ እዚህ ጋር እንግዲህ ሶሉሽን አንቺ y የምትለኝን f of x አድርጌ መውሰድ እችላለሁኝ። f of x equals 3x square plus 2x plus 1 ነው። ስሎፕ ደግሞ ተሰጥቶኛል። ስሎፕ የዚህኛው ለዚህኛው ግራፍ ታንጀንት ላይን የሆነኝ ስሎፕ ተሰጥቶኛል። ያ ማለት ቀደም እንዳየነው f prime of x not equals m equals -4 ተሰጥቶኛል። እንግዲህ ኤግዛክት ግራፉን አልስልላችሁም እሱ ብዙ ረጅም ስለሚወስድ ግን ሁሉ ጊዜ ላጥላጥ አድርጋችሁ የምትሰሩበትን መንገድ አሳያችኋለሁ ማለት ነው። ለምሳሌ ግራፉ ይሄኛው ነው ልበል። ግራፌ እንዲህ የተነሳ ነው። ስትሬት ላይን ደግሞ ሄደው እንዲህ ነው ሄደው ልበል። ይሄኛው f of x
equals 3x square plus 2x plus 1 ነው እቺኛቷ ፖይንት ማለት ደግሞ x ኖት ማለት ነች እቺኛቷ ደግሞ ማለት y1 ወይም ደግሞ f of x ኖት በየዩስርኳት የነበረችው ነች ይሄኛው y axis ነው ይሄኛው x axis ነው እንግዲህ አሁን እቺኛቷን x ኖት ካገኘው የዚህኛው ኢኩዌሽን ኦፍ ላይን ማግኘት ይችላል የዚህኛው ኢኩዌሽን ኦፍ ላይን ማለት y minus f of x naught equals f prime of x naught into x minus x naught ነው እዚህ እንግዲህ f prime of x naught ተሰጥቶኛል -4 ተሰጥቶኛል እቱትና -4 ተሰጥታኛለች አሁን እንግዲህ እዚህ ጋር ዋና ማወቅ የሚገባኝ ነው x naught ግን አላውቃትም እሷን ማግኘት መቻል አለብኝ ማለት ነው እንዴት አድርጌ ነው ማገኘው ቀደም ላይ ምን አይተናል እቺኛይቷ x naught x naught ከሰጠችኝ ይሄኛውን ዴሪቬቲቭ በማድረግ ይሄኛው x naught ከሰጠችኝ ይሄንን ዴሪቬቲቭ በማድረግ እዚህ ውስጥ በማስገባት ይሄንን f prime of x naught እንደምናገኝ አይተናል ስለዚህ አሁን እዚህ ጋር f ዴሪቬቲቭ ውስጥ እናስገባው f ዴሪቬቲቭ of x መጀመሪያ ምን ማለት ነው 6x 2 እዚህ ጋር ስለምትመጣ 3 times 2 6 ትሆንልኛለች ማለት ነው 6 plus 2 ትሆንልኛለች እዚህ ጋር በደንብ ልብ ብላችሁ እንድታዩኝ መፈልገው ቀደመም እንዳልኳችሁ if f of x is equal to x raised to n የዚህ ዴሪቬቲቭ ምንድነው f prime of x n እዚህ ጋር ይመጣና x raised to n - 1 ላይኛው ላይ አንድ መቀነስ ልክ እንደዛ ነው ያደረኩት እዚህም ላይ ከዛን እቺኛይቷ ዴሪቬቲቭ ካደረኩ በኋላ የዚህን ስሎፕ ኦፍ ታንጀንት ላይን ለማግኘት በx ቦታ እቺኛይቷን ፖይንት ማስገባት ነው ያ ማለት f prime of x naught equals 6x naught plus 2 በx ቦታ x naught እናስገባች ደግሞ -4 ተሰጣኛለች -4 equals 6x naught plus 2 6x naught equals -4 -2 ወደዚህ ተሻገር -2 ትሆናለች 6x naught equals -6 over 6 አደረግ x naught equals -1 አገኛለሁ ማለት ነው ከዛ ደግሞ ማንን ነው መፈለግ ያለብኝ f of x naught ማወቅ መቻል አለብኝ f of x naught ማለት ምን ማለት ነው f of -1 ጋር እኩል ነው x naught -1 ስለሆነች ስለዚህ f of -1 ማለት እናስገባ 3 into -1 the whole square plus 2 into -1 plus 1 ከዛ ምንድነው የሚሆንልኝ ይሄኛው -1 ስኩዌር ሲሆን 3 ራሱ ነው የሚሆነው -2 plus 1 ስለዚህ ምን ይሆንልኛል ማለት ነው እቺኛታ plus 1 ነች 3 plus 1 4 minus 2 2 ይሆንልኛል አሁን እነዚህን ካገኘው በቀላሉ መስራት እችላለሁኝ ማለት ነው ኢኩዌሽን ኦፍ ታንጀንት ላይን ማለት እቺኛቷን አክት ያለፈችው የኢኩዌሽን ኦፍ ስትሬት ላይን ማለት ነው እሱኛው እንዴት ነው ማገኘው y minus f of x naught equals f prime of x naught ስሎፕ ማለት ነች እቺኛቷ to x minus x naught አድርጌ እሰራለሁኝ ማለት ነው y minus f of x naught ማለት ስንት ነው ያገኘሁት 2 minus 2 አለችኝ እቺትና equals f prime ደግሞ ስንት ተሰጠኝ -4 ሰጥቶኛል x minus x naught ደግሞ ስንት ነች -1 ተሰጠኛለች እቺትና ከዛ ምንድነው ማደርገው y minus 2 equals ምንድነው የሚሆነው -4 into x plus 1 ይሆንልኛል ማለት ነው y minus 2 equals -4x minus 4 ይሆናል ከዛ -2 ወደዛ አሻግራታለሁኝ y equals -4x minus 2 minus እቺኛቷ 4 ነች እቺ 4 ነች 4 minus 4 plus 2 እቺኛቷ -2 እዚህ ተሻገራለች ማለት ነው ከዛ ምን ሆነልኝ y equals -4x -4 plus 2 ስንትናል -2 ይሆንልኛል ማለት ነው ምክንያቱም ይሄ ኔጌቲቭ ስለሚበልጥ ስለዚህ ኢኩዌሽን ኦፍ ስትሬት ላይን ይሄኛውን አገኘሁኝ ማለት ነው በቀላሉ እንደዚህ አድርጌ መስራት እችላለሁ ወደዚህኛው ደግሞ ስንመጣ find the value of k so that the line y equals የተሰጠኝ ምንድነው solution y equals -8x plus k ነው ሌላኛው ደግሞ የተሰጠኝ ምንድነው ይሄኛው equation of line ነው equation of ለየትኛው equation of line የትኛው ለዚህኛው ለታንጀንቱ ማለት ነው ይሄ equation of ታንጀንት ላይን ነው ማለት ነው
ለየትኛው እችኛቶችን ሁሉ ጊዜ ግራፌን f of x ብዬ ልውሰድ f of x equals 3x square plus 4x plus 1 ነው። እንግዲህ አሁን እዚህ ጋር እንዴት አድርጌ ነው የሚሰራ የሚለውን ቅድም ያሳያችሁ ነገር አለ። የቀደመውን ግራፍ አሁን እዚህ ጋር ባነሳት እንዴት አድርጌ ነው ማነሳት? እቺ y axis ነች፣ እቺኛቷ x axis ነች። ልክ ግራፉ ኤግዛክት ላይሆን ይችላል ብያችኋለሁ፣ ግን በቀላሉ መስራት ትችላላችሁ። ለምሳሌ ግራፌ እንደዚህ ነው፣ ኢኩዌሽን ኦፍ ላይን እንደዚህ ነው ሄደው ልበል። እዚህ ጋር አንድ ቦታ ነክቶ ነው ሄደው። እቺኛቷ ማለት ምን ማለት ነች? f of x equals 3x square plus 4x plus 1 ነች። እቺኛቷ ደግሞ እቺ ማለት ደግሞ እቺኛቷ ነች። እቺት y equals minus 8x plus k። አሁን እንግዲህ እቺኛቷ ምንድነች? x ኖት ነች። እቺኛቷ ምንድነች? f of x ኖት ወይም ደግሞ y1 ማለት ነች። አሁን እንግዲህ እዚህ ጋር እቺኛቷ ስሎፕ ሰጠኝ። እቺ ስሎፕ ማለት የትኛው ነች? ቅድም ያለ ይሄኛውን ዴሪቬቲቭ አድርገን እቺን x ኖት ስናስገባባት የምናገኛት ማለት ነች። ያቺ ማለት f prime of x ኖት ስንት ተሰጥቶኛል ማለት ነው? እዚህ ጋር ማግኘት ይችላል -8 ተሰጥቶኛል። ይሄ ከተሰጠኝ እንግዲህ እንዴት አድርጌ ነው ማገኘው የሚለውን እዚህ ጋር እንስራ። f prime of x ስንት ይሆናል? አሁን እዚህ ጋር 6x እሺ ፕላስ 4 ይሄው እቺኛው ስንት ተሰጣኛለች? -8 ተሰጣኛለች። -8 equals 6x plus 4። አሁን እቺን x እየፈለኩኝ ነው እንግዲህ ወይም x ኖት ማድረግ ይችላል። ምክንያቱም እቺን x ኖት ስለምፈልግ እዚህ ጋር ምን ማድረግ ይችላልሁ? ስሎፕ ማለት እቺ ስሎፕ የተሰጠችኝ f of x ኖት ስለሆነች f prime of x ኖት ምን ይሆንልኛል? 6x ኖት plus 4 ማለት ይችላል። እቺኛው ተሰጣኛለች ስንት? -8 ተሰጣኛለች። -8 equals 6x ኖት plus 4 ነው ይሄኛው። ከዛን እቺኛው ወደዚህ ሳሰለፋት ነው -12 ትሆንልኛለች ማለት ነው። ለምን -4 -8 ሲሆን -12 6x ኖት። ስለዚህ እዚህ ጋር x ኖትን ስንት አገኘሁኝ? 2 አገኘሁኝ ማለት ነው። ምን 2 ማይነስ ነች -2 አገኘሁኝ። -2 አገኘሁ ኦቨር 6 አረ -2 አገኘሁኝ። ከዛ ምንድነው የሚቀረኝ? f of x ኖትን ማግኘት ይቀረኛል ማለት ነው። f of x ኖት ወይም y1 የምንለው ማለት ነው። ያ ማለት ከf of -2 ጋር እኩል ነው። እዚህ ጋር -2 ማስገባው ማለት ነው። ከዛም እንዴት ነው የሚሆነው? f of -2 equals 3 into -2 square እሺ plus 4 into -2 plus 1 አለኝ። ከዛ ምንድነው የሚሆነው? ይሄኛው ምን ይሆንልኛል? 4 square -2 square ሲሆን 4 times 3 12 ይሆንልኛል። እዚህ ጋር ደግሞ -8 ምክንያቱም 4 times -2 ስለሚሆን እዛ plus 1 አለኝ። ከዛ ምን ይሆንልኛል? 5 አገኘው ማለት ነው። ከዛ ኢኩዌሽን ኦፍ ታንጀንት ላይ ነው ልስራ። y minus f of x ኖት equals f prime of x ኖት into x minus x ኖት ነው። y minus x ኖት ስንት ነች? f of x ኖት ስንት ነው ያገኘሁት? እዚህ ጋር እቺኛው ተማት ነች -5 equals f of x ኖት ስንት ነች? -8 ተሰጣኛለች እዚህ ጋር እቺትና እቺኛው -8 ነች። ወይም እዚህ ጋር ይሄኛው መውሰድ እንችላለን። ይሄው እዚህ ጋር -8 into x ኖት ደግሞ ስንት ነች? -2 ነች። -2 ኢኩዌሽን ኦፍ ታንጀንት ላይ ሳስገባው እንዲሆንልኛል። ከዛን y -5 equals -8x እቺኛው ፕላስ ትሆንልኛለች። ፕላስ ስለምትሆንልኝ ስንት ነው የምትሆነው? +2 times -8 ስንት ነው የሚሆነው ማለት ነው? -16 አገኘሁኝ ማለት ነው። ከዛን y equals -8x -16 plus 5 እቺኛው -5 ወደ ተሻገር +5 ትሆናለች። ከዛን y equals -8x -11 ይሆንልኛል ማለት ነው። ይሄንን ካገኘው ከዚህኛው ጋር አሁን ማስተያየት ነው። የላይኛው የተሰጠኝ ስንት ነች? y equals y equals -8x plus k ነው። ከዚህ ጋር ያገኘው ስንት ነው? y equals -8x -11። ስለዚህ የk ቫልዩ ስንት ነው ማለት ነው? k equals
ማይነስ 11 ይሆንልኛል ማለት ነው። ለምንድነው ማይነስ 11 የሆነው? እቺ 8x ተመሳሳይ ናቸው። እዚህ ጋር ፖዚቲቭ x ነው፣ እዚህ ጋር ኔጌቲቭ x። ስለዚህ k ማለት ኔጌቲቭ 11 ጋር እኩል ነው ማለት ነው። በk ቦታ አሁን ኔጌቲቭ 11 ስናስገባ ከዚህኛው ኢኩዌሽን ጋር ተመሳሳይ ይመጣልኛል። እንደዚህ አድርገን እንሰራለን ማለት ነው በቀላሉ። ኤግዛምፕል 4 find the equation of line tangent to the graph y equals x square minus 8x minus 4 at the point where the graph crosses y equals minus 3x plus 2። እንግዲህ በዚህ ጊዜ ደግሞ መጀመሪያ የተሰጠኝን እጽፋለሁ። ይሄኛው ግራፉ ነው። ለዚህኛው ግራፍ ኢኩዌሽን ኦፍ ታንጀንት ላይ ነው የምፈልገው። የት ጋር? ይሄኛው ግራፍ ክሮስ የሚያደርግበት ፖይንት ጋር ማለት ነው። እንግዲህ ኤግዛክት ግራፉን አነሳላችሁ፣ ግን ሁሉ ጊዜ ሲሰሩ በተሎ የምትሰሩበትን መንገድ ነው የማሳያችሁ። አሁን ግራፌን እንደዚህ አድርጌ ልሳል። አሁን ግራፌ እንደዚህ ነው ልበል። ይሄኛው እንግዲህ የዚህኛው ኢኩዌሽን ይሄኛው ነው። y equals x square minus 8x minus 4 የሚለው y in f of x ብዬ መውሰድ እችላለሁ። x square minus 8x plus 4 ነው። ይህን ግራፍ ክሮስ ያደረገልኝ ላይን ደግሞ ይሄኛው ነው። ይሄን ግራፍ ክሮስ ያደረገው y equals minus 3x plus 2 ነው። አሁን የተጠየቅኩት የትኛውን ነው? ይሄኛው የግራፋችን ነው። ይሄ ክሮስ ያደረገበት ፖይንት ላይ ያለውን ታንጀንት ላይ ነው ፈልገ የተባልኩት። ለምሳሌ እቺኛቷ ፖይንት እቺት አንዷ የተጠየቅኳት ታንጀንት ላይ እቺኛቷ ነች ማለት ነው። ይሄንን ግራፍ ነክታ የምታልፈው አንዷችን ነው። ሁለተኛው ደግሞ ይሄኛው ነው። ይሄኛውን ማለት የተጠየቅኩት እቺኛቷን ፖይንት እንግዲህ እቺኛቷን ስሎፕ ማግኘት አለብኝ። እቺን ስሎፕ ለማግኘት ደግሞ እቺን ኤክስ ኖት ልበላት። የዚችን ስሎፕም ለማግኘት x01 ልበላት። ከዛ እንግዲህ ምንድነው እቺኛቷን ፖይንት ካገኘው በኋላ ለምሳሌ እኔ ለዚህኛቷ ለስራ ልበል። ለዚህኛቷ መስራ ከሆነ ምንድነው ኢኩዌሽን ኦፍ ላይን y minus f of x naught equals f prime of x naught into x minus x naught ነው። አሁን እንግዲህ እቺኛቷን ደሪቬት አድርጌ ማግኘት እችላለሁ ስሎፑን ማለት ነው። ይሄኛው ደግሞ x naught ደግሞ እቺን የማገኛት ነው። ደሪቬት አድርገን ስሎፑን ከማግኘታችን በፊት ግን እቺን x naught ማግኘት አለብኝ። ለሁለተኛው ኢኩዌሽንም ለሁለተኛው ኢኩዌሽን ደግሞ እንደሚሆነው y minus f of x01 equals f prime of x01 into x minus x01። አሁን ይሄ ነው ሁለት ኢኩዌሽን ላይ ነው የሚኖረው። ሁለት ኢኩዌሽን ኦፍ ታንጀንት ላይ ነው። እኔ ለዚህኛው ለስራ እናንተ ደግሞ በማሳየው መሰረት ይሄኛውን ትሰራላችሁ ማለት ነው። ስለዚህ አሁን ምንድነው የማደርገው? ይሄ ፖይንቱ ክሮስ የተደረገበት ቦታ ላይ ኢኩዌሽን ኦፍ ላይኑና ይሄኛው ኢኩዌሽን ኦፍ ኢኩዌሽን ክሮስ ያደረገችው የኢኩዌሽን ኦፍ ላይን እና ይሄኛው የግራፌ እኩል ናቸው። ስለዚህ ምንድነው የማደርገው? የመጀመሪያው y equals x square minus 8x minus 4 ነው። ሁለተኛው ደግሞ ክሮስ ያደረገው ደግሞ minus 3x plus 2 ነው። ስለዚህ እነዚህን ኢኩዌት አድርጌ እነዚህን ሁለት ፖይንቶች ማግኘት እችላለሁኝ ማለት ነው። ለዚህኛው f of x naught ማለት እቺኛይቷ ነች። በዚህ መጣ ማግኘት f of x naught ነች። እቺኛይቷ f of x naught 1 ነች። ስለዚህ እቺኛይቷን ነው የምፈልገው። የትኛው እቺ x naught ስትሆን ያለችው ማለት ነው። ስለዚህ ይሄን ኢኩዌት አድርጌ ፖይንቶችን ልፈልግ መጀመሪያ። ይሄን ኢኩዌት ሳደርግ x square minus 8x minus 4 equals minus 3x plus 2 ነው የሚሆንልኝ። ይሄ ኢኳል ያደረኩበት ምክንያት ምንድነው? ክሮስ የሚደራረጉበት ፖይንት ላይ እኩል ስለሆነ ነው። ስለዚህ አሁን ላይክ ተርሞችን ልሰብስብ። x square minus 8x plus 3x minus 4 እቺ ወደዚህ ስታልፍ minus 2 ትሆናለች equals 0። x square minus
5x minus 6 equals to 0 ይሄን ፋክተራይዝ ለማድረግ እንግዲህ ምንድነው የምናደርገው ሲደመሩ -5 የሚመጣልኝ ሲባዙ ደግሞ -6 የሚመጣው አድርጌ ፋክተራይዝ ማድረግ እችላለሁ ይሄኛውን በባለፈው ቪዲዮ ላይ በደንብ ስላየን ቀጥታ x minus 6 into x plus 1 ይሆንልኛል ፋክተር ሳደርገው ይሄ ማለት ምን ማለት ነው x minus 6 equals 0 or x plus 1 equals 0 ነው ስለዚህ x equals 6 or x equals minus 1 አሁን እንግዲህ እንደነገርኳችሁ ይሄኛው ኤግዛክት የዚህኛው ፋክሽን ግራፍ አይደለም ግን ማንኛውም ጥያቄ ፈተና ላይ እንደዚህ ለራሳችሁ በመሳል በቀላሉ መስራት የምትችሉበትን መንገድ ነው ያሳየዋችሁ ስለዚህ x እቺኛቷ ምን ማለት ነች ማለት ነው እቺ x1 ያልኳት x ኖት ነች እቺኛቷ x ኖት 1 ልበላት እቺኛቷ እንግዲህ የx ኖት ኢኳል ስንት ነው actually -1 መጣችልኝ እቺኛቷ ስንት መጣች -1 እቺኛቷ ስንት መጣች 6 እኔ ለዚህኛው ሰራላችኋለሁ እናንተ ደግሞ ለዚህኛው ተሰራላችሁ ማለት ነው x ኖታችንን -1 ካገኘው አሁን ቀጣዩ ምን ማግኘት ይችላል f of x ኖት ማግኘት ይችላል እሱን እንዴት ነው ማገኘው f of x ኖት ማለት ምን ማለት ከምን ጋር እኩል ነው f of ከ-1 ጋር እኩል ነው ማለት ነው f of -1 ማለት ደግሞ እዚህኛው ላይ ማስገባት ነው -1 the whole square -8 into -1 -4 ከዛም እንደሚሆንልኝ ይሄኛው 1 minus times minus plus ይሆንልኛል plus 8 minus 4 ስለዚህ ስንት ይሆንልኛል ማለት ነው 9 minus 4 ስንት ሆነልኝ 5 ይሄኛውን 5 ካገኘው አሁን እንግዲህ ምንድነው የሚቀረኝ f derivative of x ኖት ይሄ ማለት ደግሞ f derivative of 5 ነው የምፈልገው ማለት ነው no f derivative of x ኖት ማለት -1 ነች -1 የዚህኛውን እፈልጋለሁ ማለት ነው ስለዚህ የዚህ ዴሪቬቲቭ እንዴት ነው የሚሆንልኝ f derivative of x የዚህ የግራፉ ማለት ነው 2x minus 8 ነው የሚሆንልኝ f derivative of -1 ሳስገባ ወይም ደግሞ በዚህ በx ቦታ መጀመሪያ x ኖት ላስገባላችሁ x ኖት equals 2 times x ኖት በx ቦታ x ኖትን ያስገባው ነው -8 then f prime of ስንት ነች x ኖት -1 ነች -1ን ሳስገባ እዚህ ጋር ስንት ነው የሚሆነው 2 into -1 -8 ስንት ይሆንልኛል -10 ይሆንልኛል ማለት ነው ይሄንን ካገኘው በኋላ አሁን ሶስቱንም አገኘው የሚያስፈልጉኝን ይሄኛውን አገኘው ይሄንን አገኘው እቺኛቷን አገኘው ስለዚህ ሰብስቲዩት ማድረግ ነው ማለት ነው y minus fx ኖት ስንት ነው 5 ነው ያገኘሁት 5 equals f prime of x ኖት ስንት ነች 10 -10 ነች -10 into x ኖት ደግሞ ስንት ነች -1 ነች እሷ ይሄን በዚህ አደረኩኝ ከዛን y minus 5 equals -10 into x plus 1 ይሆንልኛል ማለት ነው ከዛን ይሄንን ወደዛ አሻግረዋለሁ y equals -10x -10 plus 5 ይሆንልኛል ማለት ነው እቺኛው ወደዚህ ተሻገር ይሄኛው -10 times x -10x ይሆንልኛል -10 times 1 -10 እቺኛው 5 ደግሞ ወደዚህ ተሻገር plus ትሆናለች ማለት ነው ከዛን ኢኩዌሽን እንዴት ይሆናል -10x -5 ይሄ አንዱ ኢኩዌሽን ነው ማለት ነው ኢኩዌሽን ኦፍ ታንጀንት ላይን ለዚህኛው እንደዚህ ያገኘሁኝ እናንተ ደግሞ ለዚህኛው ተፈልጋላችሁ ማለት ነው እሱኛው ደግሞ ስንት ሲሆን 6 ሲሆን x ኖት 1 6 አግኝታችኋል ከዛን ልክ እንደዚህ ማለት ነው እንደዚህኛው እቺን አገኘሁኝ ከዛን በዚች ቦታ 6ን አግኝተን 6ን ስንተካ f of 6ን አገኛለሁኝ ከዛ በኋላ ምንድነው f derivative of 6 አገኛለሁ ከዛ ኢኩዌሽን ሰብስቲዩት ማድረግ ነው ማለት ነው ልክ ይሄን እንደዚህ ነው በጣም ቀላል ነው በዚህ መሰረት ነው የምትሰሩት ማለት ነው ወደ ቀጣይ ልላፍ በዚህ ጊዜ እንግዲህ ደግሞ የምናየው ምንድነው derivative of power function ነው derivative of power function ማለት ፓወሩ ቁጥሮች ይሆኑ ማለት ነው ለምሳሌ f of x equals x raised to n ከሆነ f derivative of x ምንድነው የሚልኝ n-ን እዚች ጋር አወርዳትና ምንድነው ማድረገው ከላይ አንድ ቀንሳለሁ ማለት ነው x - 1 ይሆንልኛል
ይሄኛው ለምሳሌ ኮንስታንት ነምበር ቢኖርስ f of x equals cx raised to n ቢሆን የዚህ f derivative of x ደግሞ ምንድን ነው የሚሆንልኝ c እንዳለች ነው የምትሆነው ከዛ እቺኛቷ ወደዚህ ስትመጣ ምንድነው cn ትሆናለች x raised to n - 1 ላለውኝ ማለት ነው እንደዚህ አድርጌ መስራት ነው ለምሳሌ x on the power of 1 ነች አንድ እናመጣና አንድ ላይ አንድ ስቀንስ 0 x raised to 0 ማለት 1 ነች እቺትና እቺት ወደዚህ ትመጣና ከፓወሩ ላይ አንድ ቀንሳለሁ 2x ይሆናል ይሄ 4 ነው 4 እናመጣና 4x cube ነው -1 ከሆነስ እዚህ ጋር -1 x raised to -1 ከሆነ ምንድነው ማድረገው -1 እናመጣና x raised to -1 ይሆንልኛል ማለት ነው ያ ማለት -x -2 ይሆናል ልክ እንደዚህ ያራኩ አስቀምጣለሁ እነዚህኞችን እዩዋቸው በዚህ ደግሞ ምንድነው የምናየው derivative of sine and cosine function ነው ይሄንን ማያዝ ነው እነዚህን ከያዛችሁ በቀላሉ መስራት ይቻላል ለምሳሌ f of x ምን ቢሆን sin x ቢሆን derivative ሲደረግ እንዴት ነው ምንድነው የሚሆነው የሚለው cos x ይሄኛው እንግዲህ እንዴት እንደዚህ እንደሆነ በደንብ ካልገባችሁ ፕሮፉን ልሰራላችሁ ስለምትል ኮሜንት ላይ አስቀምጡልኝ cos x derivative ሲሆን ደግሞ መሳሳት የሌለብን ነገር cos x derivative ሲደረግ f of x cos x ሲሆን f derivative of x ደግሞ ምንድነው የሚሆነው minus sin x ይሄን ነገር እንዳታቀያየሩት በደንብ ማያዝ ልብ ልትሉ ይገባል f derivative of x ምንድነው የሚሆነው minus sin x ነው cos x derivative ሲደረግ minus sin x ነው የሚሆነው sin x derivative ሲደረግ ደግሞ cos x ነው የሚሆነው tan x ምንድነው የሚሆነው tan x derivative ሲደረግ ምንድነው የሚሆነው sec square x sec ማለት cosec ማለት cosec x ማለት 1 over sin x ማለት ነው sec square x ማለት ደግሞ 1 over cos square x ማለት ነው cos x ማለት ደግሞ እቺ ስኩዌር ስትሆን 1 over cos square ነች ያ ማለት sec x ብቻ ከሆነ 1 over cos x ነው ለዛ ነው እዚህ ጋር sec square x የሆነችው ታን ላይ 1 over cos square x ላይ መጣ ደሪቬት ሲደረግ ማለት ነው cot x ማለት ደግሞ 1 over tan x ነው ማለት ነው ልክ እንደዚህ አድርገን ነው የምናየው አሁን cosec x ደሪቬት ሲደረግ cosec x ማለት 1 over sin x ነው sec x ማለት ደግሞ 1 over cos x ነው cot x ማለት ደግሞ 1 over tan x ነው ለአሁን እነዚህኞችን ካዛችሁ በኋላ ላይ ደሪቬት ሲደረጉ እንዴት እንደሚመጡና እናያለን በአጠቃላይ sin x ደሪቬቲቭ ሲደረግ cos x ነው tan x ደሪቬቲቭ ሲደረግ sec square x ነው cos x ደግሞ ደሪቬቲቭ ሲደረግ minus sin x ነው የሚሆነው ማለት ነው derivative of exponential function ማለት ደግሞ ምንድነው ፓወሩ ቫሪያብል የሆነ ማለት ነው ለምሳሌ እቺኛቷ f of x equals a raised to x ይሄ derivative ሲደረግ ምንድነው የሚሆነው ካለን ምንድነው የሚሆነው ራሷ ነው ቁጭ እናደርጋለን a the power of x ከዛስ ln a ነው የምንላት ln a እንደዚህ ነው የሚሆነው ይሄንን ልብ ብላችሁ ማያዝ አለባችሁ ማለት ነው ለምሳሌ እዚህ ጋር a ላይ ያለው ምንድነው for the power of x ነው ይሄኛውን እንዴት ማድረግ እችላለሁ ራሱኑ f derivative of x equals f for the power of x ማለት ምንድነው ራሱኑ ቁጭ አደርጋለሁ እሺ ከዛስ ምንድነው ማድረጋው ln ምን ይሆናል ማለት ነው ln 4 ያለ በለዚያ ደግሞ እንዲህ ማድረግ እችላለሁ እንዲህም ሊሆን ይችላል ለምሳሌ 2 raised to x ln 4 ማለት ደግሞ 2 ስኩዌር ነው ስለዚህ ቺን ወደዚህ ያመጣታለሁ ማለት ነው ያ ማለት 2 times 2 square x ln 2 የሚለውን እንደዚህ አድርጌ ማስቀመጥ እችላለሁ ማለት ነው በሌላ አማራጭ ይሄን እንደዚህ ከያዛችሁልኝ ይሄኛውስ ማለት እንዴት ነው የሚሰራው የሚለውን ደግሞ እኔ እቺኛቷ ደግሞ ምንድነች f of x መጀመሪያ አሬንጅ አድርጌ ማስቀመጥ አለብኝ ይሄ ማለት ነው 5 the power of 1 over 2 ነች the power of x ሆነ ማለት ነው አሁን
ኤፍ ዴሪቬቲቭ ኦፍ ኤክስ ማለት ምን ማለት ነው? እችኛታ ኮንስታንት ነበር። እችኛታ መጀመሪያ ራሷን ነው ማስቀምጠው። ራሷን ኤ ሬዝድ ኤክስ አለች፣ እዚህ ጋር ኤ ሬዝድ ኤክስ ነች። ስለዚህ ራሷን አስቀምጣታለሁ መጀመሪያ 5 ዘ ፓወር ኦፍ 1 ኦቨር 2 ኤክስ። እሺ ከዛ ምንድን ነው የሚሆንልኝ? 1 ኦቨር 2 ኤክስ ከዛ ላን ኮንስታንት ነበሩ ሙሉን ማለት ነው 5 1 ኦቨር 2 ከዛ ምንድን ነው የሚሆንልኝ? እቺ 1 ኦቨር 2 ትመጣለች እዚህ ጋር 5 the power of 1 over 2 x times እቺ 1 over 2 እዚህ ጋር ትመጣለች 1 over 2 ln 5 ይሆንልኛል። ከዛ ይሄን ወደዚህ ያመጣዋለሁ። ምንድነው የሚሆነው? 1 over 2 እሺ 1 over 2 times square root of 5 the power of x times ln 5 ይሆንልኛል ማለት ነው። እዚህ ጋር እንዴት ነው ይሄኛውን እዚህ ጋር 1 over 2 ወደዚህ ያመጣው ካላችሁኝ፣ ልክ እንደ ሎጋሪዝም ሁሉ ላንም ምንድነው ህጎች አሉት። ለምሳሌ ላን a the power of n ማለት n ላን a ነው። እቺ n ወደዚህ ትመጣለች ማለት ነው። ባጭሩ ይሄንን እንደዚህ ማስቀመጥ እችላለሁኝ ማለት ነው። ለምሳሌ ይሄኛውን አስተካክዬ ልጻፍላችሁ መጀመሪያ ጅኛቷ ምን መሆን ትችላለች ማለት ነው? root 5 the power of x ln 5 over 2 አድርጌ ማስቀመጥ እችላለሁኝ ማለት ነው። ይሄኛውን እቺኛቷ ማለት ወደ ቀደሙ ስትመለስ ሩት ውስጥ ትገባለች። ለምንድን ነው the power of 1 over 2 ያደረኩት? root x ማለት ከx the power of 1 over 2 ጋር እኩል ነው። ይሄንን ወደዚህ መመለስ እችላለሁ፣ ይሄንን ወደዚህ ማምጣት እችላለሁ እኩል ስለሆነ ማለት ነው። ወደዚህም መቀያየር እችላለሁኝ ማለት ነው። ሲ ደግሞ እቺኛቷ ደግሞ f prime of x ምንድነው የሚሆንልኝ? ራሱ ይሄ ኮንስታንት ነበር ስለሆነ ምንድነው ማድረግ? ራሱን መጀመሪያ ጽፋለሁ። ልክ እንደዚህ እንዳለው ራሱን ጽፋለሁ pi the power of x። እሺ ከዛስ ምንድነው የሚቀረኝ? ራሱ እቺኛቷን ምን ማድረግ? ln pi። በቃ ይሄ ነው፣ ሌላ ነገር አስፈልገው። ዲ ላይ ደግሞ እቺኛቷ ላይ ደግሞ ምንድነው ምን ማለት ነው? ይሄኛው መጀመሪያ f of x መጀመሪያ በታተኛ ላስቀምጠው። f of x a raised to x times a raised to 3 ማለት ነው። ይሄ ማለት ለምንድነው እንደዚህ ያደረከው ካላችሁኝ፣ a the power of m plus n ማለት a the power of m times a the power of n ጋር እኩል ስለሆነ ማለት ነው። እቺ ኮንስታንት ስለሆነች ወደዚህ ያመጣታለሁ። a raised to 3 a raised to x ሆነ f of x እንደዚህ ከሆነልኝ f prime of x ደግሞ ምንድነው ማድረገው? እቺ ኮንስታንት ነች እንደተቀመጣለች። ከዛን እቺኛቷ መስራት ነች። እቺ ማለት ደግሞ እቺኛቷ ማለት ልክ እንደዚህ መጀመሪያ ራሷን አስቀምጣታለሁ a raised to x ከዛስ ln e ደግሞ ሁሉ ጊዜ አንድ ነው። ስለዚህ ምንድነው f prime of x ምን ሆነ ማለት ነው? ራሱን የቀድሙን ሆነ a raised to 3 times a raised to x። ይሄ ማለት ደግሞ ስለሚመሳሰል አንዱን መውሰድ ይችላል። a raised to x plus 3 ራሱን ይመጣል ማለት ነው f prime of x። እንደዚህ አድርጌ መስራት እችላለሁ። ln e አንድ ነው። log 10 አንድ ነው። ለምን? የሎግ ቤዙ 10 ነው፣ የላን ደግሞ ቤዙ e ነው ማለት ነው። ልክ እንደዚህ አድርጌ ቁጭ ማድረግ እችላለሁ። f ላይ ስመጣም ደግሞ መጀመሪያ ተበታተነዋለሁ። f of x equals ይሄ ማለት ምን ማለት ነው? 2 3x times ስንት ነው? 2 raised to 5 ይሄ ማለትና ይሄ ማለት the same ነው። አንዱን ወስጄ መደመር ነው፣ ሌላኛው the same ነው። ስለዚህ f prime of x ምንድነው የሚሆንልኝ ማለት ነው? to the power of 5 እሺ እንዳለች ነች እሷ 2 cube x። አሁን ይሄንን ዴሪቬቲቭ አልተደረገም፣ ራሱን ነው ቦታ ቀይሬ ያስቀመጥኩት። አሁን f ልበላት f prime of x ደግሞ ምንድነው የሚሆነው? to the power of 5 times ይሄን ራሱ ደግሜ መጻፍ ነው 2 cube x ከዛስ ላን 3 ግን የትኛዋን ነው ወስደው? እቺኛቷን ሙሉ ነው ማለት ነው። ኮንስታንት ነበረው እቺኛቷን ታይምስ ላን
2 ኪዩብ ይሆንልኛል ማለት ነው። ከዛ ምንድነው የሚሆነው f ዴሪቬቲቭ ኦፍ x ምንድነው የሚሆነው ይሄ 32 አለኝ ማለት ነው 32 እሺ 2 3x እቺኛቷ 3 አሁንም ወደዚህ ትመጣለች ታይምስ 3 ln 2 ይሆንልኛል ማለት ነው። ከዛን f ፕራይም ኦፍ x ማለት ስንት ነው 32 ሲባዛ 3 ስንት ነው 96 2 raised to 3x ln 2 ይሆንልኛል ማለት ነው። መልሱ እንደዚህ ማስቀመጥ እችላለሁኝ ማለት ነው። ለዚህኛው ደግሞ ስመጣ ምንድነው የማደርገው መጀመሪያ ይሄንን አስተካክዬ ማስቀመጥ ነው ያለብኝ። ምንድነው የሚሆነው 3 the power of 1 over 3 the power of x እዚህ ጋር ልብ ልትሉ የሚገባው cube root of x ማለት x the power of 1 over 3 ጋር እኩል ነው። ልክ እቺኛት አንድ እንደሆነች 1 over 3 እዚህ ጋር 4 ብትሆን ደግሞ 1 over 4 ይሆናል ማለት ነው። ስለዚህ አሁን እንዲካረኩኝ f prime of x ማለት ምንድነው ማድረገው መጀመሪያ እንዳለ ነው ወስዶ እዚህ ጋር እንደወሰደው እሺ 3 the power of 1 over 3 x ወይም ይሄኛው ሙሉ መውሰድ ትችላላችሁ ታይምስ ምን ln 3 1 over 3 ከዛ ምንድነው የሚሆነው ይሄኛው 3 the power of 1 over 3 the power of x times 1 over 3 ወደዚህ ትመጣለች 1 over 3 ln 3 ከዛ ምንድነው የሚሆነልኝ እቺኛይቷ ወደዚህ ትመጣለች ማለት ነው። ልክ በዚህኛው ህግ ማለት ነው። ስለዚህ ምንድነው የማደርገው አሁን አባዝቼ ቁጭ ማድረግ ነው ማለት ነው። 1 over 3 አለኝ እሺ 1 over 3 ይሄኛው ወደ ቀደሙ መመለስ ይችላልው cube root of 3 times ln 3 ይሆንልኛል ማለት ነው። ይሄ ምንድነው የዚህ ዴሪቬቲቭ ነው። እንደዚህ አድርጌ በቀላሉ መስራት እችላለሁኝ ማለት ነው። በዚህኛው ደግሞ ዴሪቬቲቭ ኦፍ ሎጋሪትሚክ ፋንክሽን ነው። እንግዲህ if f of x equals እንደዚህ ቢሆንብኝ if f of x equals log ax አሁን log x ብቻ ካለ ቤዙ 10 ነው ማለት ነው። እንደዚህ ካልሆነ ግን እዚህ ጋር የሚሰጠኝ ነው የምወስደው። ስለዚህ ይሄኛው ዴሪቬቲቭ ሲደረግ ምንድነው የሚሆነው f derivative of x equals ምንድነው የሚሆነው 1 over x ln a ይሆንልኛል ማለት ነው። እንዴት እንደዚህ ሆነ ከፈለጋችሁ log a x ማለት ከዚህ ጋር እኩል ነው log x over log a ይሄ ማለት ደግሞ ከln x over ln a ጋር እኩል ነው። ln x ዴሪቬቲቭ ሲደረግ ምንድነው 1 over x times 1 over ln a ስለዚህ ምን ይሆናል ማለት ነው 1 over x ln a ይሆንልኛል ማለት ነው። እቺ ጋር ln x ማለት ዴሪቬቲቭ ሲደረግ ምንድነው 1 over x እንደሆነ ልብ ልንለው ይገባል ማለት ነው። ይሄንን ከያዝን በቀላሉ መስራት እንችላለን ማለት ነው። ለምሳሌ እዚህ ጋር አሁን ምንድነው ይሄኛው x log 2 x ነች እቺ 2 ቤዝ ነች እቺኛቷ ደግሞ ነምበር ነች። ስለዚህ ይሄን ዴሪቬቲቭ ሳደርግ f prime of x ማለት ምን ማለት ነው የሚሆንልኝ 1 over እሺ 1 over ምን x ln 2 በቃ እንደዚህ ፎርሙላው መተካካት ነው። ይሄኛውስ ምንድነው የሚሆንልኝ f prime of x ምንድነው የሚሆንልኝ 1 over x ln 10 ለምንድነው 10 ያልኩት እዚህ ጋር ቤዙ 10 ስለሆነ ማለት ነው። ይሄኛው ደግሞ ምንድነው የሚሆን f derivative of x ምንድነው የሚሆንልኝ ይሄኛው 1 over x ln 1 over 5 ይሄ ማለት ደግሞ ማለት ነው 1 over x ln 5 the power of -1 ማለት ነው። -1 ወደዚህ መምጣት ትችላለች። ስለዚህ ምን ይሆናል -1 over x ln 5 መሆን ይችላል ማለት ነው። ይሄኛው እንደዚህ አድርገን ማስቀመጥ ማይነስ እቺኛው ተማነስ እዚህ ጋር መምጣት ትችላለች ማለት ነው። then 1 divided by -x ln 3 ሲሆን -1 over x ln 3 ይሆንልኛል ማለት ነው። ይሄኛውስ ምንድነው የማደርገው ይሄን መጀመሪያ ኮንቨርት ወደ ዴሪቬቲቭን ከመስራት በፊት እቺ 3 ሎጋሪዝም እንደዚህ ሲሆን log x raised to n ማለት ከlog n እዚህ ጋር አውርጄ ከlog x
ጋር ሴም ይሆንልኛል ማለት ነው። ልክ እንደዚህ ሁሉ እቺ 3 እዚህ ጋር ትመጣና log x ይሆንልኛል። ከዛ ይሄን f ዴሪቬቲቭን መስራት በጣም ቀላል ነው የሚሆንልኝ። 3 ኮንስታንት ነበር ነው ኦቨር እዚች ጋር 10 ነች 1 ኦቨር x ላን 10 አድርጌ ቁጭ ማድረግ እችላለሁኝ ማለት ነው። ይሄኛው መጀመሪያ ከመስራቴ በፊት እንደቀደሙ ኮንቨርት ማድረግ እችላለሁ። እንዴት አድርጌ ላን x raised to 1 over 5 ነው የሚሆነው ማለት ፊፍዝ ሩት ማለት n root of x ማለት ከዚህ ጋር እኩል ነው x to the power of 1 over n ጋር እኩል ነው። ስለዚህ ላን x to the power of 1 over 5 ነው። ይሄኛው ወዴት መምጣት ይችላል? ወደዚህ መምጣት ይችላል ማለት ነው። 1 over 5 ላን 5 ጋር እኩል ይሆንልኛል ላን x ጋር እኩል ይሆንልኛል ማለት ነው። ልክ እንደዚህ ሁሉ እዚህ ጋር መጭኛታው እንደምትነው f of x መጀመሪያ ሬንጅ አድርጌ ስጽፍ log a x cube over 2 ትሆናለች። ለምን እንደዚህ ያደረኩት? እቺ ሩት ማለት 1 over 2 ነች። ያቺ ማለት x cube 1 over 2 ሲሆን 1 times 3 over 2 ይሆናል። ይሄኛውን የታመጣው እዚህ ጋር አመጣለሁ። f of x ምን ይሆናል ማለት ነው? 3 over 2 log x the base a ይሆንልኛል። ከዛን ይሄን ዴሪቬቲቭ መስራት ቀላል ነው። f prime of x ምን ይሆናል? 3 over 2 ኮንስታንት ነው ታይምስ እቺን እንዴት ነው የምታደርገው? 1 over x ln a ትሆናለች። ስለዚህ f ዴሪቬቲቭ of x እንዴት አደርጋለሁ? 3 times 1 3 over 2x ln a አድርጌ እጨርሳለሁኝ ማለት ነው። በዚህኛው ጊዜ ደግሞ ምንድነው የምናየው? derivative of sum or difference to fractions ነው። ይሄ ደግሞ ምንድነው? if f of f plus g x ይሄ ማለት ከዚህ ጋር the same ነው። f of x plus g of x the whole derivative ባደርግ ምንድነው ለየብቻ ማድረግ እችላለሁ ማለት ነው። f derivative of x plus g derivative of x ጋር እኩል ነው የሚሆንልኝ። ልክ ይሄኛው f of x minus g of x ቢሆን ይሄ ዴሪቬቲቭ ሲሆን ምንድነው ለየብቻ ነው ማድረገው ማለት ነው። f derivative of x minus g derivative of x ጋር the same ይሆንልኛል ማለት ነው። ለምሳሌ ይሄኛውን ስንሰራ እንዴት ነው የምንሰራው? ምንድነው የተባለ let f of x equals 4x cube plus sin x evaluate f prime of 0 ነው የተጠየቁት ማለት ነው። ኢቫሉዌት ወይም ኦር እንደዚህ ተመለኝ f ዴሪቬቲቭ 0 ይሄን ከመስራት በፊት መጀመሪያ ይሄንን ማድረግ f ዴሪቬቲቭን መስራት መቻል አለብኝ። f ዴሪቬቲቭ ኦፍ x ምንድነው የሚሆንልኝ? ይሄው እንግዲህ አዲሽን ነው። ይሄንም ለብቻ ነው ማድረገው ማለት ያ ማለት 4x cube ዴሪቬቲቭ ፕላስ sin x ዴሪቬቲቭ ይሆንልኛል ማለት ነው። ለየብቻ አደርገዋለሁ አዲሽን ስለሆነ። ከዛ ምንድነው የሚሆንልኝ? f derivative of x equals ምን ይሆንልኛል? 4 times እንግዲህ እቺን 3 ያወርዳታል። ለምን x raised to n ዴሪቬቲቭ ሲደረግ ምንድነው የሚሆነው? n ን ወደዚህ ያመጣና x raised to n minus 1 ነው የሚሆነው። ስለዚህ 4 times 3x squared ትሆንልኛለች ማለት ነው። ፕላስ sin x ዴሪቬቲቭ ሲደረግ ደግሞ cos x ይሆናል። f derivative of x ስንት ሆነ ማለት ነው? እዚህ ጋር 12x squared plus cos x ሆነ። አሁን ምንድነው የተጠየቁት? f derivative of 0 ነው። ስለዚህ f derivative of 0 ሳስገባ 12 into 0 square plus cos 0 እዚህ ጋር 0 square 0 times 12 0 ነው የሚሆንልኝ። cos 0 ግን 1 ነው። ስለዚህ f derivative of 0 ስንት መጣ ማለት ነው? 1 መጣልኝ ማለት ነው። ልክ እንደዛ ሁሉ እዚህ ጋርም ደግሞ አለ ሁለተኛ ኤግዛምፕል። ይሄኛውም h of x ምንድነው? እዚህ ጋር ለየብቻ ነው ያለ ለየብቻ ነው መስራት ያለብኝ ማለት ነው። h derivative of x ማለት 4x 3 over 2 prime plus prime ወይም ደግሞ ዴሪቬቲቭ ማለት ይችላል log 2x ዴሪቬቲቭ አለ። ከዛ h ዴሪቬቲቭ ሳረጋት ምንድነው 4 እቺ እንዳለች ትመጣለች መጀመሪያ ብለናል ታይምስ 3 over 2 x raised to 3 over 2 minus 1 ፕላስ ይሄኛው ደግሞ ቀደም አይተናል log x the base 2 ቀደም ያየነው በቤዝ a ነው። ይሄ ምንድነው በቀላሉ ምንድነው የምናደርገው 1 over x እናመጣለች እኛ ተባለ ln 2 ነው ወስዳታለሁ ማለት ነው። ከዛ ምንድነው የሚሆነልኝ? ይሄኛው ስንት ነው? by 2 1 by 2 2 times 3 6 x raised to
ይሄ ደግሞ 1/2 ይሆንልኛል ማለት ነው። እቺን ሳቀናነስ 3/2 - 1 ማለት 3 times 1 3 - 2 times 1 2/2 ስለዚህ 1/2 ይሆንልኛል ማለት ነው። እቺን 1/2 አደረኩ ፕላስ 1/x ላንቱ አስገባ ማለት ነው። የቀደሙ ቫልዩ አስገቡ ብንባል ማስገባት እንችላለን። ምናልባት ምርጫ ውስጥ እንደዚህ አይነት መልስ ከጣችሁ ፈተና ላይ 6 እቺኛቷ ስኩዌር ውስጥ መግባት ትችላለች። ኤክስ በቃ እቺ ማለት እና እቺ ማለት ዘሴም ስለሆነች ፕላስ 1/x ላንቱ አድርጌ መመለስ እችላለሁ ማለት ነው። በዚህኛው ጊዜ ደግሞ ዴሪቬቲቭ ኦፍ ፕሮዳክት ፋክሽን ነው። ዴሪቬቲቭ ኦፍ ፕሮዳክት ደግሞ ስንሰራ ምንድነው ማድረግ ያለብኝ የሚለውን እዚህ ጋር ላሳያችሁ። f of x times g of x the whole derivative ቢደረግ አሁን እዚህ ጋር እንደዚህ አድርጎ ዘሴም ነው። ይሄም እንደዚህ ብላችሁ ተወስዱት ይሄም ዘሴም ነው። ምንድነው የምናደርገው? የመጀመሪያው ምንድነው? መጀመሪያ ዴሪቬቲቭ አደርጋለሁ f ዴሪቬቲቭ of x እሺ ታይምስ ምን አደርጋለሁ? g of x ሁለተኛውን አላረጋውም። ከዛስ ፕላስ አደርግና ተራ ነው ማደርገው። ይሄኛውን ደግሞ ዴሪቬት አደርጋለሁ g prime of x g prime of x ከዛ f of x ተራ በተራ ነው የማደርጋቸው ማለት ነው። ፕሮዳክት ከሆነ ይሄ ለፕሮዳክት ህግ ነው። ልክ እንደዛውን ይሄኛውን ኤግዛምፕል መስራት እንችላለን። ለምሳሌ h of x ይሄ ተሰጥቶኛል። ስለዚህ h of x ምንድነው? አሁን ይሄኛው እንደ አንድ ፋክሽን ይሄኛው እንደ አንድ ፋክሽን ወስዳለሁ። ስለዚህ ፕሮዳክት ነው ማለት ነው። እዚህ ጋር ታይምስ አለች ማለት ነው። ስለዚህ ይሄን ዴሪቬት ይሄን ዴሪቬት አድርገና ከዚህ ጋር አባዛለሁ ፕላስ ልና ይሄኛውን ዴሪቬት አድርጌ ከዚህ ጋር አባዛዋለሁ ማለት ነው። ያ ማለት h ዴሪቬቲቭ ኦፍ x ምንድነው የሚሆነው? x + 5 ፕራይም ኢንቱ x ስኩዌር + 1 ከዛስ ፕላስ ልና x + 5 ን ይዝና ደግሞ የትኛውን ዴሪቬት አደርጋለሁ? ይሄኛውን x ስኩዌር + 1 ከዛ ምንድነው የሚሆነው? እቺኛውን ለየብቻ ማድረግ እችላለሁኝ። x ዴሪቬቲቭ ሲሆን x the power of 1 ዴሪቬት ሲደረግ 1 ነው የሚሆነው። ኮንስታንት ነበር ዴሪቬቲቭ ሲደረግ ደግሞ 0 ነው። ስለዚህ 1 ይሆንልኛል ይሄኛው ማለት ነው። 1 ታይምስ ይሄ ራሱን x ስኩዌር + 1 ፕላስ እዚህ ጋር ደግሞ የትኛው ተራ ዴሪቬቲቭ ተደረገው? እቺኛቷ ነች። ስለዚህ x + 5 ን ይዝና እቺኛቷ ዴሪቬት ሲደረግ ምን እንደምትሆነው 2x ትሆንልኛለች ማለት ነው። ኮንስታንት ነበር ዴሪቬት ሲደረግ 0 ነው። እቺ ደግሞ ዴሪቬት ሲደረግ 2 ወደዚህ ትመጣና አንድ ስንቀንስ ይሄ ይሆንልኛል። ከዛ ምንድነው ማረጋው? x ስኩዌር + 1 ፕላስ x ታይምስ 2x 2x ስኩዌር ፕላስ 5 አለችኝ 5 ታይምስ 2x 10x ይሆናል ማለት ነው። ከዛ ምንድነው ማረጋው? x ስኩዌር ፕላስ 2x ስኩዌር ምንድነው የሚሆንልኝ? 3x ስኩዌር ይሆንልኛል ማለት ነው። ፕላስ 10x + 1 ከዛ ምንድነው ነው 3 into 3 ስኩዌር ፕላስ 10 into 3 ለምንድነው በዚህ ቦታ ማስገባው? f ዴሪቬቲቭ ኦፍ 3 ተጠየቅኩኝ ማለት ነው። f ሳት እቺ h ነች አይደል? እቺ h ነች። h ዴሪቬቲቭ ኦፍ 3 ሳስጠየቅ በዚህ ቦታ ላይ ምንድነው በx ቦታ ላይ በx ቦታ ምንድነው ማስገባው? 3 ማለት ነው። እዚህ ጋር 10 times 3 + 1 ከዛ ስንት ነው የሚሆን? 3 times 3 ስኩዌር 9 27 ይሆንልኛል ማለት ነው። ይሄኛው 27 ፕላስ ይሄ ደግሞ 30 ይሆንልኛል። ይሄ ደግሞ አንድ አለ። ከዛ አጠቃላይ ስንት ሆነ ማለት ነው? 58 ይሆንልኛል ስንደምረው። ልክ እንደዚህ ያደረግን በቀላል መንገድ መስራት እንችላለን ማለት ነው። ይሄ ደግሞ ኤግዛምፕል ተደርጎ እንደሆነ f of x እቺኛቷም f of x ምንድነው የተሰጠኝ? √x log 2x then find ምንድነው f prime of x ነው የተጠየቅኩት። ስለዚህ ምንድነው አሁን ይሄኛው ፕሮዳክት ሩል ነው። ይሄኛው ለምን f of x ማለት ነው √x ዴሪቬት √x ታይምስ log x2 ስለዚህ ይሄን ተራ ነው ዴሪቬት ማድረግ ያለብኝ ማለት ነው። እዚህ ጋር ግን ልብ ልንል ነው የሚገባው ምንድነው f ዴሪቬቲቭ ኦፍ x ኢኳልስ መጀመሪያ የትኛውን ይሄኛው √xን ዴሪቬት ላድርግ ከዛስ log x2 አለችኝ ፕላስ ለና ይሄን ደግሞ በተራ ዴሪቬት አደርጋለሁ ማለት ነው። log x2 ዴሪቬቲቭ አደርግና በ√x አባዛለሁኝ ማለት ነው። ከዛ ምንድነው የሚሆነው f prime of x
እቺኛቷ ማለት እዚህ ጋር ላሳያችሁ ሁሉ ጊዜ ብትይዟት እቺ በጣም ትጠቅማለች። ሩት ኤክስ ማለት መጀመሪያ ከምን ጋር እኩል ነው? x raised to 1 over 2 ጋር እኩል ነው። ከዛ ይሄንን ዴሪቬቲቭ እናደርግ x the power of 1 over 2 ዴሪቬቲቭ ሲደረግ 1 over 2 ይመጣል ወርታች። እሺ ይሄው እዚህ ጋር መጣ x raised to 1 over 2 minus 1 ከዛ ምንድነው የሚሆነው? 1 over 2 x raised to minus 1 over 2 ይሆንልኛል ማለት ነው። ልክ ይሄኛው ታች ክላስ ላይ እንደተማርነው a the power of minus n ማለት 1 over a the power of n ጋር the same እንደሆነ ሁሉ ይሄኛውን ኮንቨርት ማድረግ ይችላል። እንደሚሆነው 1 over 2 times 1 over x the power of 1 over 2 ይሆንልኛል ማለት ነው። ይሄ ማለት ደግሞ 1 over 2 times 1 over root x ይሆንልኛል ማለት ነው። ከሩት ጋር እኩል ነች። ለምን root x ማለት ነው x raised to 1 over 2 የሚሆነው። ስለዚህ ምንድነው የማደርገው ማለት ነው? እቺ ስትባዛ እንደምትሆነው 1 over 2 root x ትሆናለች ማለት ነው። ሁሉ ጊዜ ልብ የሚገባው ምንድነው? n just x ከሆነች ይሄኛው ሁሉ ጊዜ ምንድነው የሚሆን? x 1 over n ነው። x አችን ደግሞ greater than or equal to 2 ነው ማለት ነው። እቺኛቷን ነገር በደንብ መያዝ አለብን በአእምሮአችን። ስለዚህ እቺ ማለት ሆነችልኝ 1 over 2 root x times log x ትዋለች እዚህ ጋር ፕላስ ይሄ ደግሞ ዴሪቬቲቭ ሲደረግ እንዴት ነው? 1 over x ln 2 times root x አለኝ እዚህ ጋር። ከዛ ምንድነው የሚሆነው ማለት ነው? f derivative of x ምን ይሆናል? log x 2 over 2 root x plus root x over x ln 2 እንደዚህ አድርጌ ቁጭ አደርጋለሁ ማለት ነው። በኤክስ ቦታ ሌላ ዋጋ ቢሰጠኝ በሱ ቦታ ሰብስቲዩት አደርጋለሁ ማለት ነው እዚህ ጋር። በዚህ ጊዜ ደግሞ ኤግዛምፕል 3 find the derivative of ይሄኛው በጣም እንደዚህ አይነት ጥያቄ ስትሰሩ ሁሉ ጊዜ እየተለማመዳችሁ ስትሄዱት እየቀለላችሁ ይመጣል። ለምሳሌ ይሄኛው f of x equals x square plus 1 ln x sin x ነው። አሁን ይሄ 3 ፋክሽን ነው። 3 ሲሆን እንዴት ነው የምናደርገው የሚለው እንየው። መጀመሪያ እዚህ ጋር ለምሳሌ f of x ማለት h of x times g of x times k of x ነው እንበል። f prime of x 3 ለምሳሌ ይሄን በሁለት እንከፍለው እንዲህ ስንከፍለው እቺን ዴሪቬቲቭ ለሁለት ስንከፍለው ምንድነው መጀመሪያ አንዱን ዴሪቬቲቭ አንዱ ጋር ከዛም በተራ እናደርጋለን ማለት ነው። ስለዚህ h of x g of x ምን ዴሪቬቲቭ k of x ፕላስ አሁን ደግሞ ያኛውን h of x g of x k of x ምን ዴሪቬቲቭ አደርጋታለሁ ማለት ነው። ዴሪቬቲቭ አደርጋታለሁ። ከዛ f prime of x ምን ሆነ ማለት ነው? ይሄኛው ራሱ ምን ሆነብን? አሁን ሁለት ጊዜ ሆነብን ማለት ነው። ምክንያቱም ፕሮዳክት ነው ይሄና ይሄ ራሱ ሲባዛ ነው። ስለዚህ ይሄንን አሁን እንደገና አደርጋለሁ። እቺኛቷን ፓርት ሳደርጋት እንዴት ነው የምትሆንልኝ? እቺኛቷ h prime of x እሺ g of x plus g prime of x h of x times ምን times k of x k of x ሁሉንም ነው ሁሉንም ታባዛው ፕላስ ያኛው ደግሞ ምን ሆነልኝ? h of x g of x k prime of x ከዛም እንደሚሆነኝ f prime of x equals ምን ሆነ ማለት ነው? ይሄን ከዚህ ጋር ሳባዛ h prime of x እሺ h prime of x g of x k of x plus g prime of x h of x k of x plus k prime of x h of x g of x ሆነልኝ ማለት። ስለዚህ ተራ ነው የሚመጣው ማለት ነው። ያው ስለዚህ በአጠቃላይ ሳጠቃላችሁ ምንድነው የሚሆነው? if f of x is equal to g of x h of x k of x ከሆነ ምንድነው የማደርገው? f prime of x equals g prime of x h of x k of x በተራ ነው የማደርገው ማለት ነው። ከዛ አሁን ደግሞ h ዴሪቬቲቭ አደርጋለሁ። h ዴሪቬቲቭ of x g of x k of x አደርጋለሁኝ ማለት ነው።
ፕላስ የመጨረሻው ደግሞ ምንድነች? k of x ነች። k prime of x g of x h of x አድርጌ እሰራለሁ። ልክ እንደዚህ ይሄኛው ምንድነው የማደርገው? f prime of x አድርግ መጀመሪያ እችኛቷን አደርጋታለሁ x square plus 1 prime ln x sin x plus አሁን ደግሞ ማን ነው ተራ ማድረገው? ln x ማለት x plus 1 into ln x ዴሪቬቲቭ አድርግና sin x ጋር አባዛታለሁ ፕላስ የመጨረሻውን ደግሞ ዴሪቬቲቭ አደርጋለሁ ማለት ነው። x square plus 1 into ln x sin x ዴሪቬቲቭ ትሆናለች። ከዛ ምንድነው የሚሆነው? ይሄኛው ዴሪቬቲቭ ይችላል መካፋፈል ይችላል። ምክንያቱም ሲደመር ለየብቻ ማድረግ እንችላለን። ዴሪቬቲቭ ስትደረግ 2x ትሆናለች። እቺ 0 ስለምትሆን ማለት ነው። ከዛ ln x sin x በቀላሉ ፕላስ እዚህ ጋር ደግሞ x square plus 1 ln x ዴሪቬቲቭ ሲደረግ እንዴት ነው ያለው? 1/x ይሆናል sin x plus x square plus 1 into ln x sin x ዴሪቬቲቭ ሲደረግ ደግሞ ምንድነው? cos x ትሆናለች ማለት ነው። ከዛ ምን ሆነልኝ? 2x ln x sin x plus x square plus 1 into sin x over x plus ምን ሆነልኝ? እዚህ ጋር ደግሞ x square plus 1 ln x cos x ሆነልኝ ማለት ነው። በቀላሉ እንደዚህ አድርጌ ቁጭ ማድረግ እችላለሁኝ። አሁን ይሄንን 2x ln x sin x ፕላስ እዚህ ጋር ኮመን ማለት ይሄኛው ሁለቱ ኮመን አለኝ x square plus 1 ኮመን ባወጣው እንዴት ነው የሚሆነው ማለት ነው? እዚህ ጋር ምን ይቀረኛል? sin x over x plus ln x cos x ይቀረኛል። እንደዚህ አድርጌ ቁጭ ማድረግ እችላለሁ ማለት ነው። እናንተ ደግሞ ልክ በዛ መሰረት እቺኛቷን ኤክሰርሳይዝ ሞክሯት። እቺኛቷን ኤክሰርሳይዝ ሞክሯት። ያው እዚህ ጋር ቦታ አለች። ቦታ እዚህ ጋር ትንሽ የሆነች ነገር ላሳያችሁ። ተመሳሳይ ጥያቄ ነች ከኤክሰርሳይዟ ጋር ምንድነው ታዲያ? ይሄን 3 እንትን ያለው y equals x square sin x raised to the power of x እቺኛቷን h of x ብላችሁ መውሰድ ትችላላችሁ። እቺኛቷን g of x አድርጋችሁ መውሰድ ትችላላችሁ። እቺኛቷን እዚህ ጋር ታይምስ ነች። እቺኛቷን ደግሞ k of x አድርጋችሁ መውሰድ ትችላላችሁ። ከዛን እቺ y f of x ብላችሁ መውሰድ ስለምትችሉ f prime of x ይሆናል ማለት ነው። መጀመሪያችን ዴሪቬቲቭ ታደርጋችሁ h prime of x g of x k of x ከዛን ሁለተኛውን ደግሞ ዴሪቬቲቭ ታደርጋላችሁ g prime of x h of x k of x ትላላችሁ ፕላስ ሶስተኛው ደግሞ ይሄኛውን እቺኛቷን ተራ ደግሞ ዴሪቬቲቭ አደርጋታለሁ x prime of x g of x k prime of x g of x h of x አድርጌ ሶስቱን እንደዚህ አድርጌ ማስቀመጥ እችላለሁ ማለት ነው። እናንተ እቺኛቷን ስሯት። ሌላኛው ደግሞ ልብ ልንለው የሚገባው እዚህ ጋር አለ። ሌላኛው ጥያቄ ይሄኛው ምንድነው? y equals 3 raised to x cos x find dy by dx ነው የተባልኩት። ይሄ ማለት ከf ዴሪቬቲቭ ጋር ሲሆን ለምሳሌ እዚህ ጋር f of x equals y ብዬ በወስድ ምንድነው ማድረገው? f of x equals 3 raised to x cos x ከዛ እቺኛቷ ምን አለችኝ? ምን ማለት ትችላለችን? f derivative of x ፈልግ ማለት ይችላል። ይሄና ይሄ the same ልክ ይሄና ይሄ the same እንደሆነ ሁሉ ማለት ነው። ከዛ ምንድነው ማድረግ? ይሄ ነገር ፕሮዳክት ሩል ነው። እዚች ጋር ያው ፕሮዳክት አለች። ስለዚህ ምንድነው ማድረገው? f prime of x ስፈልግ ምንድነው ማድረገው? መጀመሪያ እቺኛቷን ዴሪቬቲቭ አደርጋታለሁ። ምክንያቱም f of x equals g of x h of x ቢሆን f prime of x ማለት g prime of x h of x plus h prime of x g of x ስለሚሆን ማለት ነው። ስለዚህ f prime of x ምን ሆነልኝ? አሁን እዚህ ጋር እቺን መጀመሪያ ዴሪቬቲቭ አደርጋታለሁ 3 the power of x ዴሪቬቲቭ cos x ፕላስ እና እቺ ራሷን አስቀምጥና ደግሞ cos x ዴሪቬቲቭ አደርጋታለሁ። ከዛ ምንድነው ይሄኛው ዴሪቬቲቭ ሲደረግ ምንድነው ራሱን ይመጣና ln 3 ይሆንልኛል። እቺኛቷን አይተናል። a the power of x ዴሪቬቲቭ ሲደረግ ምንድነው የሚሆነው?
ራሱን ይሆንና ላን ኤ ኮንስታንት ነበረው ማለት ነው። ከዛ ምን አለኝ ኮስ ኤክስ አለኝ። እዚህ ጋር ግን ኮስ ኤክስ ደሪቬት ሲደረግ ምንድነው ማይነስ ሳይን ኤክስ ነው። ኮስ ኤክስ ደሪቬቲቭ ሲደረግ ማይነስ ሳይን ኤክስ ነው የሚሆነው። ስለዚህ ማይነስ ሳይን ኤክስ 3 ሬይዝ ቱ ኤክስ ይሆናል ማለት ነው። ከዛ ምን አለኝ አሁን ኮመን ሁለቱም ጋር አለኝ ምን 3 ሬይዝ ቱ ኤክስ አለኝ። ከዛ ይሄንን ላን 3 ኮስ ኤክስ ማይነስ ሳይን ኤክስ ይሆንልኛል ማለት ነው። እንደዚህ አድርጌ ቁጭ ማድረግ እችላለሁ። ለምሳሌ እዚህ ጋር ዴሪቬቲቭ ኦፍ 1 ከተባልኩኝ በኤክስ ቦታ 1 እያስገባው መሄድ ነው ማለት ነው። አሁንም እዚህ ጋር ብዙ ጥያቄ ወደሚመጣበት ጥያቄ ነው የመጣ ነው። እዚህ ጋር ደግሞ ኮሸንት ሩል ነው። ምንድነው ይሄኛው? እዚህ ጋር ኤክስ አለች ኤፍ ኦፍ ኤክስ ኦቨር ጂ ኦፍ ኤክስ ቢሆን ይሄን ዴሪቬት አድርጉ ብንባል ይሄና ይሄ ዘሴም ነው። ዴሪቬት አድርጉ ብንባል ምንድነው መጀመሪያ የላይኛውን ዴሪቬት እናደርጋለን። ከዛ ከጂ ኦፍ ኤክስ ጋር እናባዛለን ማይነስ ነው የምትሆነው ጂ ፕራይም ኦፍ ኤክስ ኤፍ ኦፍ ኤክስ ይሆንልኛል ማለት ነው። ኦቨር ጂ ኦፍ ኤክስ ስኩዌር ይሆናል። ይሄ እንደዚህ በዚህ መሰረት ነው የሚሰራው። ለምሳሌ እዚች ጋር እቺኛን ጥያቄ እንዲህ ኤፍ ኦፍ ኤክስ የተሰጠኝ ምንድነው ኤክስ ኦቨር ኤክስ ፕላስ 5 የተጠየቁት አት 1 ነው። አት 1 ነው የተጠየቁት። ስለዚህ ምንድነው ማድረገው ኤፍ ፕራይም ኦፍ ኤክስ ዲቪዥን ኮን የመጀመሪያውን ዴሪቬት ኢንቱ አት ኤክስ ፕላስ 5 ማይነስ እልና አሁን ደግሞ እቺን ትቼ ደግሞ ኤክስ ፕላስ 5ን ዴሪቬት አደርጋለሁ ማለት ነው። ኦቨር ይሄኛውን ኤክስ ፕላስ 5 ዘ ሆል ስኩዌር ይሆንልኛል ማለት ነው። ከዛ ምንድነው ኤክስ ዴሪቬቲቭ ሲሆን 1 ነው። ስለዚህ ኤክስ ፕላስ 5 ይቀረኛል። እሺ ማይነስ እዚህ ጋር እቺ 1 ዴሪቬቲቭ ሲደረግ 0 ነች። ኤክስ ዴሪቬቲቭ ሲደረግ 1 ነች። 1 ታይምስ ኤክስ ኤክስ እዚህ ጋር እንደዚህ ይሆንልኝ ማለት ነው። ከዛ ኤክስ ፕላስ 5 ዘ ሆል ስኩዌር ከዛ ምንድነው የሚሆንልኝ ኤክስ ማይነስ ኤክስ 0 ይሆናል። 5 ኦቨር ኤክስ ፕላስ 5 ዘ ሆል ስኩዌር ቀረኝ ማለት ነው። ከዛ የተጠየቁት ምንድነው ኤፍ ፕራይም ኦፍ 1 ነው የተጠየቁት። በ1 ቦታ በኤክስ ቦታ 1 አስገባለሁ ማለት ነው። 5 ኦቨር 1 ፕላስ 5 ዘ ሆል ስኩዌር ከዛ 5 ኦቨር ስንት ይሆናል ማለት ነው? ይሄ 1 ፕላስ 5 6 ስኩዌር ይሆንልኛል ማለት ነው። ከዛ ምን ሆነ ማለት ነው? ይሄኛው 5 ኦቨር 30 ይሆንልኛል ማለት ነው። ይሄንን በደንብ ልናየውና ልንለማመደው ይገባል ማለት ነው። እሺ በሚቀጥለው ደግሞ እናያለን ሌላ ኤግዛምፕል እናያለን ማለት ነው። እሺ በዚህኛው ጊዜ ደግሞ ምንድነው tan x at x equals pi over 3 ሲሆን ነው የምናየው። f of x ምንድነው የሰጠኝ tan x ነው። tan x ማለት ምን ማለት ነው? sin x over cos x ማለት ነው። እቺ ነው ዴሪቬቲቭ ማድረጋት f derivative of x ይሄም ኮሸንት ሩል ሆነልኝ ማለት ነው። መጀመሪያ sin xን ዴሪቬት አደርጋለሁኝ ከዛ በcos x አባዛዋለሁ ሲቀነስ cos xን ዴሪቬት አደርግና በsin x አባዛዋለሁ ኦቨር cos ስኩዌር x ይሆንልኛል ማለት ነው። እዚህ ጋር ደግሞ ልብ ልትሉት የምፈልገው ነገር ምንድነው cos ስኩዌር x እና cos x ዘ ሆል ስኩዌር እኩል ነው። cos ስኩዌር x እና cos x ስኩዌር እኩል አይደለም። እቺኛቷ የኤክስ ዋጋ ነው ስኩዌር የምትሆነው፣ እዚህ ጋር ግን የኮስ ዋጋ ነው ስኩዌር የሚሆነው። ስለዚህ ይሄን ልዩነቱን በደንብ ማወቅ ነው። ከዛ ምንድነው የሚልልኝ f ፕራይም ኦፍ x ማለት ምን ሆነልኝ? ይሄ ዴሪቬት ሲደረግ sin x ዴሪቬት ሲደረግ ነው cos x ነው የሚሰጠኝ። cos x እዚህ ጋርም cos x አለኝ ይሄውና ማይነስ cos x ዴሪቬት ሲደረግ ማይነስ sin x ነው የሚሆነው። እዚህ ጋርም sin x አለኝ ኦቨር cos ስኩዌር x አለኝ ማለት ነው። ከዛን f ዴሪቬቲቭ ኦፍ x ማለት ምን ሆነ? cos ስኩዌር x ማይነስ ታይምስ ማይነስ ፕላስ ይሆንና sin x ታይምስ sin x sin ስኩዌር x ኦቨር cos ስኩዌር x ነው ማለት ነው። በዚህ ጊዜ ደግሞ ትሪግ ላይ ትዝ እንዲላችሁና ሁሌ የምትጠቀሙበት ፎርሙላ sin ስኩዌር x ፕላስ cos ስኩዌር x ኢኳልስ ምን መሆኑ ነው? 1 መሆኑ። ስለዚህ በዚህ ቦታ 1 ይገባል ማለት ነው።
ኤፍ ፕራይም ኦፍ ኤክስ ኢኳልስ ይሄኛው ምን ሆነልኝ 1 እችኛቷ ምን ትመጣልኛለች 1 ስለዚህ 1 ኦቨር ኮስ ስኩዌር ኤክስ ይመጣል ማለት ነው። ይሄ ማለት ደግሞ 1 ኦቨር ኮስ ኤክስ ታይምስ ኮስ ኤክስ ይመጣል ማለት ነው። ቅድም አንድ እንትን ነገራችሁ ነበር 1 ኦቨር ኮስ ኤክስ ማለት ምን ማለት ነው ሴክ ኤክስ ነው። ስለዚህ ይሄኛው ምን ሆነ ማለት ነው 1 ኦቨር ኮስ ኤክስ ታይምስ 1 ኦቨር ኮስ ኤክስ ሆነልኝ ማለት ነው። ያ ማለት እቺ ማለት ሴክ ኤክስ ነች። ሴክ ኤክስ ታይምስ ሴክ ኤክስ ምን ይሆናል ማለት አንድ ላይ ሴክ ስኩዌር ኤክስ። ስለዚህ የጠየቅኩት ምንድነው እቺኛይቷን ብዙ ጊዜ እንደነዚህ አይነት ቫልዩዎችን የምናውቀው የኮስን ቫልዩ ነው የምናውቀው። ስለዚህ ኤፍ ፕራይም ኦፍ ስንት ነው ፓይ ኦቨር 3 ኢኳልስ 1 ኦቨር ኮስ ስኩዌር ፓይ ኦቨር 3 ወይም ደግሞ ሴክ ፓይ ኦቨር 3 ስኩዌር ማድረግ እንችላለን። ፓይ ኦቨር 3 ማለት ምን ማለት ነው? መጀመሪያ ወደ ዲግሪ መቀየር እንችላለን። ፓይ ኦቨር 3 ማለት ፓይ ኦቨር 3 ታይምስ 180 ኦቨር ፓይ አደረግና 60 ይመጣል ማለት 60 ዲግሪ ማለት ነው። ይሄ ማለት 1 ኦቨር ኮስ ስኩዌር 16 ማለት ነው ወይም ሴክ ስኩዌር 16 ማለት ነው። የኮስ 60 ዋጋ ስንት ነው የሚሆነልን? የኮስ 60 ዋጋ ይሄንን በቀላሉ የምትይዙበትን ትሪግ ላይ በደንብ እናያለን። አሁን ግን እንዲህ ቁጥሩን አባዝቼ ላስቀምጥላችሁ። ኮስ 60 0.5 ነው። ኮስ 60 ከሳይን 30 ጋር እኩል ነው። ስለዚህ 0.5 ያ ማለት 1/2 ታይምስ 1/2 ማድረግ እችላለሁ ማለት ነው። ለምንድን እንደዚህ ያደረኩት? ኦኬ እንደዚህ አይደለም፣ ይቅርታ። እዚህ ጋር ምንድነው የሚያደርግልኝ 1/2 ዘ ሆል ስኩዌር ነው የሚሆንልኝ ማለት ነው። ከዛ ምንድነው የማደርገው ኮስ 60 ሲባዛ ኮስ 60 0.25 ነው የሚሆነው። ኤች ስኩዌር ስትሆን 1/0.25 ነው የምትሆንልኝ። ከዛ ምንድነው የሚሆነው ማለት ነው 1 ዲቫይድ ባይ 0.5 4 ይሆንልኛል ማለት ነው። 4 ይሆንልኛል 1 ዲቫይድ ባይ 0.25 4 ይሆንልኛል። እንደዚህ አድርጌ ቁጭ ማድረግ እችላለሁ ማለት ነው። በሚቀጥለው ደግሞ የምናየው ምንድነው አሁንም ኤግዛምፕል ነው። find the derivative of ይሄኛው ነው የተሰጠኝ f of x equals cos x over 1 minus sin x ነው። ልክ ዲቪዥን ነው ወይ ኮሸንት ሩል ነው። ስለዚህ ምንድነው የማደርገው f prime of x ስፈልግ ምንድነው cos x derivative መጀመሪያ ከዛስ 1 minus sin x ከዛም ደግሞ ማይነስ ለና 1 minus sin x derivative cos x over 1 minus sin x the whole square ይሆንልኛል ማለት ነው። በዚህ ጊዜ ምንድነው የማደርገው cos x derivative ሲደረግ minus sin x ነው የሚሆነው። minus sin x into 1 minus sin x እሺ ማይነስ እዚህ ጋር ደግሞ 1 derivative ሲደረግ 0 ነች። minus sin x derivative ሲደረግ minus cos ነው የምትሆነው። እቺ ኔጌቲቭ ነች። sin x derivative ሲደረግ cos ስለሚሆን ማለት ነው times cos x አለ over 1 minus sin x the whole square። ከዛ ምንድነው የሚሆንልኝ እቺኛይቷ ማባዛት እችላለሁ። ይሄንን
ማይነስ ሳይን ኤክስ እሺ ማይነስ ሳይን ኤክስ ታይምስ 1 እሱ እንደዚህ ይሆነኛል ፕላስ ሳይን ስኩዌር ኤክስ አለኝ ይቻላል ማይነስ ሳይን ኤክስ ታይምስ ማይነስ ኤክስ ፖዚቲቭ ሳይን ስኩዌር ኤክስ ይሆንልኛል ፕላስ ማይነስ ታይምስ ማይነስ ፕላስ ነው ኮስ ኤክስ ታይምስ ኮስ ኤክስ ኮስ ስኩዌር ኤክስ ይሆንልኛል ማለት ነው ኦቨር ይሄኛው ማለት ምን ማለት ነው 1 ማይነስ ሳይን ኤክስ ዘ ሆል ስኩዌር ነች እቺኛ ሄታ እሺ ከዛ ምንድነው የሚሆንልኝ አሁን ይሄኛው ምንድነው የሚሆነው በደንብ እንድትከታተሉኝ እዚህ ጋር ማይነስ ሳይን ኤክስ ፕላስ እቺኛይቷ ማለት ትሪግ ላይ ሳይን ስኩዌር ኤክስ ፕላስ ኮስ ስኩዌር ኤክስ ምንድነው 1 ነው ፕላስ 1 ትሆንልኛለች ማለት ነው እቺኛይቷ ከዛን ኦቨር 1 ማይነስ ሳይን ኤክስ ዘ ሆል ስኩዌር ከዛ ምንድነው የሚሆነው ይሄኛው 1 ፖዚቲቭ ስለሆነ እሺ እቺ ማይነስ ስለሆነች ቦታ ማቀየር ይችላል 1 ሳይን ኤክስ ኦቨር 1 ማይነስ ሳይን ኤክስ ዘ ሆል ስኩዌር ይሄ ማለት ነው 1 minus sine x over 1 minus sine x into 1 minus sine x ጋር እኩል ነው የሚሆነው ይሄኛው ማለት ሁለት ጊዜ ራሱን ሲያባዛ ማለት ነው እቺ በዚህ ስጣፋለኝ ምን ይሆናል ማለት ነው 1 over 1 minus sine x ይመጣልኛል ማለት ነው ማለት እንደዚህ አድርጌ መስራት እችላለሁ at x equal to 1 ቢባል እዚህ ላይ ማስገባት ነው at x equals 2 ቢባል 2 ማስገባት 30 ዲግሪ ከተባለ 30 ዲግሪ ማስገባት ማለት ነው በደንብ መለማመድ አሪፍ ነው ይሄኛው በዚህኛው ጊዜ ደግሞ ምንድነው የሚሆነው f of x የተሰጠኝ ምንድነው 4x over x ln x ነው then find f derivative ነው የተጠየቁት ይሄም division rule ነው ስለዚህ f prime of x ማለት ምንድነው 4x ን ዴሪቬት አደርጋለሁ መጀመሪያ ከዛን ከx ln x ጋር አባዛለሁ ከዛን ሲቀነስልና ተራውን ደግሞ ይሄኛው ዴሪቬት አደርጋለሁ x ln x derivative times 4x over x ln x the whole square ይሆንልኛል ከዛ ምንድነው የሚሆነው f prime of x ምን ይሆናል እቺኛው 4 ብቻ ትቀርልኛለች ምክንያቱም x ዴሪቬት ሲደረግ አንድ ስለሆነ 4x ln x minus ይሄኛው ዴሪቬት ሲደረግ ደግሞ ሁለት ጊዜ ነው የሚሆነው ማለት ነው ለምን x ln x ፕሮዳክት ነው x times x ln x ስለዚህ በፕሮዳክት ጊዜ ደግሞ ምንድነው ማድረገው ማለት ነው እዚህ ጋር ይሄ ምንድነው የሚሆንልኝ x ዴሪቬት ln x plus እና ln x derivative times x በተራ ማለት ነው ፕሮዳክት ስለሆነ ከዛ ምን አለኝ 4x አለኝ over x ln x the whole square ይሆንልኛል ማለት ነው ከዛ ምንድነው የሚሆነው 4x ln x minus እቺ ዴሪቬቲቭ ስትደረግ ምንድነው 1 ትሆናለች 1 times ln x ሆነልኝ እሺ ከዛን ደግሞ ln x ዴሪቬቲቭ ስትደረግ ምንድነው የምትሆነው 1 over x times x ከዛም በ4x አባዛዋለሁ ማለት ነው ከዛም እንደሚሆነው x ln x ስኩዌር ይሆንልኛል ማለት ነው በመቀጠል ምንድነው የሚሆንልኝ 4x ln x minus ln x plus 1 የሚሆንልኝ ይሄኛው ምክንያቱም x በx ስጠፋ 1 ይሆንልኛል ታይምስ ምን ይሆናል ማለት ነው 4x over x ln x the whole square ይሆንልኛል ማለት ነው ከዛ ምን ማድረግ እችላለሁ ይሄኛው ነው አሁን መበታተን እችላለሁኝ 4x ln x minus 4x ln x plus ቺኛቷ አለች እዚህ ጋር ቺን እዚች ጋር አባዛው ማይነስ ነች ቺ ማይነስ ሁሉንም ስለምታባዛ ወይም ደግሞ እዚህ ጋር እንደዚህ ላደርግና ፖዚቲቭ አለች ቺን ፕላስ አደርግና 4x ትሆንልኛለች እዚህ ጋር ማለት ነው ከዛ ምንድነው የሚሆነው over x ln x ስኩዌር ይሆንልኛል ከዛ ምንድነው የሚሆነው 4x ln x minus 4x ln x plus 4x over x ln x the whole square ይሆንልኛል ማለት ነው ከዛ 4x ln x minus 4 ln x ስኩዌር ይሆንልኝና 4x over x ln x ስኩዌር ይሆንልኛል ማለት ነው ይሄኛው እንደዚህ አድርጌ መስራት ይችላል አንድ ቼክ እናድርገው 4x ዴሪቬቲቭ ሲደረግ 4x ዴሪቬቲቭ 4 ትሆናለች 4 times x ln x በቃ እንደዚህ ይሆናል ስተትካለን ቼክ አድርጉት እናንተ
በዚህኛው ጊዜ ደግሞ ምንድነው የተጠየቅኩት? አሁንም ተመሳሳይ ጥያቄ አይነት ነው። በደንብ ልናይ የሚገባ ነው። ኤፍ ኦፍ ኤክስ ኢኳልስ ኤክስ ሳይን ኤክስ ኦቨር ኤክስ ስኩዌር ፕላስ 1 ነው። ይህን ኮሸንት ሩል ነው። ኤፍ ፕራይም ኦፍ ኤክስ ማለት ኤክስ ሳይን ኤክስ ደሪቬት አድርገን ከዛን በዚህኛው እናባዛዋለን ፕላስ 1 ከዛስ ማይነስ ልና እችኛቷን ደግሞ ደሪቬት አድርጋታለሁ ማለት ነው። ኤክስ ስኩዌር ፕላስ 1 ኢንቱ ኤክስ ሳይን ኤክስ ይሆንልኛል ማለት ነው። ኦቨር ኤክስ ስኩዌር ፕላስ 1 ዘ ሆል ስኩዌር ይሆናል። ከዛስ ምንድነው የሚሆንልኝ ይሄ ነገር? እቺ ደሪቬት አድርጋት አሁንም እቺ ፕሮዳክት ሩል ነች እቺኛቷ እቺ። ስለዚህ መጀመሪያ ኤክስን ደሪቬት አድርጋታለሁ። ኤክስ ደሪቬት እሺ ሳይን ኤክስ ከዛም ፕላስ ልና ሳይን ኤክስን ደሪቬት አድርጌ በኤክስ አባዛዋለሁ ማለት ነው። ከዛም ቤትኛው በዚሁ አጠቃላይ ደግሞ በዚህ ይባዛል። ማይነስ እቺኛቷ ደግሞ 1 ደሪቬት ስትደረግ 1 0 ነች። እቺ ደግሞ ደሪቬት ስትደረግ 2x ነች። 2x ታይምስ ኤክስ ሳይን ኤክስ አለኝ ማለት ነው። ከዛም በኋላ ምንድነው ማድረገው? ኦቨር ኤክስ ስኩዌር ፕላስ 1 ዘ ሆል ስኩዌር ይሆንልኛል ማለት ነው። እቺ ደሪቬት ስትደረግ ምንድነው ሳይን ኤክስ ነው የምትሆነው። ኤክስ 1 ነች የምትሆነው 1 ታይምስ ኤክስ ሳይን 1 ታይምስ ሳይን ኤክስ ፕላስ ኮስ ሳይን ኤክስ ደሪቬት ስትደረግ ደግሞ ኮስ ኤክስ ትሆናለች። ታይምስ ኤክስ አለች እዚህ ጋር ኤክስን እዚህ ጋር ማምጣት እችላለሁ። ኢንቱ ኤክስ ስኩዌር ፕላስ 1 አለኝ ማይነስ እቺኛው ደግሞ 2x ስኩዌር ሳይን ኤክስ አለኝ ማለት ነው። ኦቨር ኤክስ ስኩዌር ፕላስ 1 ዘ ሆል ስኩዌር አለኝ ማለት ነው። ከዛ ይሄንን መበታተን ነው፣ በጣም ረጅም ነው። እዚህ አረጋን በታተን። ዋናው ነገር ግን መያዝ ያለብን ምንድነው? ኮሸንት ሩል ኤፍ ኦፍ ኤክስ ኦቨር ጂ ኦፍ ኤክስ ደሪቬት ሲደረግ ምንድነው? መጀመሪያ ኤፍ ደሪቬቲቭ ኦፍ ኤክስ ከዛ ጂ ኦፍ ኤክስ ልና ማይነስ ጂ ፕራይም ኦፍ ኤክስ ኤፍ ኦፍ ኤክስ ኦቨር ጂ ስኩዌር ኦፍ ኤክስ ይሆናል። ይሄ እንደዚህ መሆኑ ፎርሙላውን በደንብ ከያዛችሁ ቀላል ነው ማለት ነው። እዚህ ጋር ደግሞ ዲፍረንሺያቢሊቲ ኦን ኢንተርቫል ይሄኛው ከዴሪቬቲቭ ቀደም ብሎ ነው ያለው። ግን ዴሪቬቲቭን ካወቅን ይሄ ለመስራት በጣም ቀላል ስለሆነ ወደ መጨረሻ ላይ አምጥቼዋለሁ። እዚህኛው የፓርት 1 መጨረሻ ላይ ምንድነው የሚለኝ? ባለፈው ነገር አይተን ነበር። ለምሳሌ if f is continuous at a ላይ continuous ከሆነ undefined የማይሆን ከሆነ lim x approaches to a to the left side f of x must be equal to lim f of x approaches to a equals lim x approaches to a to the right side f of x መሆን አለበት ብለናል። ያው a ላይ undefined የማይመጣ ከሆነ ማለት f-ችን a ላይ continuous ነው ከተባለ a ላይ undefined መምጣት የለበትም። to the left side undefined መምጣት የለበትም። to the right side undefined መምጣት የለበትም። ቫልዩ እኩል መሆን አለበት ማለት ነው continuous ለመባል። ግን a ላይ undefined ቢሆን እና to the right side ወይም to the left side ይሄ ነገር continuous ሊሆን ይችላል። a to the right side exist የሚያደርግ ከሆነ to the left side exist የሚያደርግ ከሆነ continuous ነው። ግን ምን መሆን አለበት? እኩል መሆን አለበት። አሁን እኩል ካልመጣ በአንዱ ብቻ ነው ማለት ነው continuous ሊሆን የሚችለው to the right side ብቻ። ልክ እንደዚህ ሁሉ ዲፈረንሺያብል ደግሞ ዴሪቬት ስናደርገው ስሎፕ undefined የማይመጣበት ፖይንት ማለት ነው። a ላይ ዴሪቬት ካደረግን በኋላ a ላይ undefined ካልመጣ to the right side to the left side እኩል መምጣት አለበት ማለት ነው። ዴሪቬቲቭ ሆኖ ስሎፑ to the left sideም to the right sideም እዛ ፖይንት ላይ ምን መምጣት አለበት? እኩል መምጣት አለበት ማለት ነው ዲፈረንሺያብል ለመባል። ሁሉም ዲፈረንሺያብል የሚሆኑት ምንድናቸው? ኮንቲኒየስ መሆን ይችላሉ። ሁሉም ኮንቲኒየሶች ግን ዲፈረንሺያብል ላይ ሆኑ ይችላሉ ማለት ነው።
እንግዲህ ልዩነታቸው እንደዚህ ነው የምናየው። አሁን እዚህ ጋር ደግሞ የምናየው ምንድነው if I is an open interval then we say that a function f is differentiable on I if f is differentiable on each point። አሁን ለምሳሌ I ማለት የዚህ ኤሌመንት ቢሆን ምንድነው ኦፕን ኢንተርቫል ለምሳሌ ኦፕን a b ከሆነ ይሄ ማለት ኦፕን ኢንተርቫል ማለት a ና ያጠቃልልም b ና ያጠቃልልም ማለት ነው። ስለዚህ የተሰጠን ፋንክሽን በዚህ ውስጥ ዲፈረንሺየብል ነው ከተባለ ያቺ ፖይንት የዚህ ኤሌመንት መሆን አለባት between a and b መሆን አለባት ማለት ነው። ሁለተኛው ደግሞ የሚያሳይ ምንድነው ክሎዝድ አያችን የዚህኛው ኤሌመንት ቢሆን ክሎዝድ ኢንተርቫል a b ቢሆን እዚህ ጋር ደግሞ ዲፈረንሺየብል ነው ካለን ኤንም ያጠቃልላል ቢንም ያጠቃልላል ማለት ነው። ኤንም ቢንም ካጠቃለለ ደግሞ እዚህም ላይ መሆን አለበት። ኤ እና ቢን ሳያጠቃልል ምን ሊሆን ይችላል ማለት ነው ዲፈረንሺየብል ሊሆን ይችላል ማለት ነው። ዋን ሳይድ ሊሚት አለው ይሄኛው ቱ ዘ ራይት ሳይድ ወይም ቱ ዘ ሌፍት ሳይድ ማለት ነው። ልክ እንደዛ አሁን እዚህ ጋር ኤግዛምፕል እናያለን ማለት ነው። እዛች የሰጠን ፖይንት ላይ ዲፋይንድ ከሆነ ቱ ዘ ራይት ሳይድ ወይ ቱ ዘ ሌፍት ሳይድ ነው ሊኖረው የሚችለው ማለት ነው። ያ ደግሞ ራይት ሳይድ ወይም ሌፍት ሳይድ ነው የምንለው። ግን እዛች ፖይንት ላይ አንዲፋይንድ ካልመጣ ቱ ዘ ራይት ሳይድ እና ቱ ዘ ሌፍት ሳይድ እኩል መሆን አለበት ማለት ነው። አንዲፋይንድ ከመጣ ደግሞ አንድ ብቻ ነው ዋን ሳይድ ሊሚት ነው ሊኖረው የሚችለው ወይ ዘ ራይት ሳይድ ብቻ ወይ ቱ ዘ ሌፍት ሳይድ ብቻ። ይሄን ነገር በደንብ ለይተን ማየት አለብን ማለት ነው። ለምሳሌ እዚህ ጋር let f of x equals absolute value of x minus 3 ነው የተባልኩት። መጀመሪያ absolute value of x ማለት x if x is greater than or equal to 0 ነው minus x if x is less than 0 ነው። ስለዚህ አሁን እዚህ ጋር እቺ መጀመሪያ ማስቀመጥ መቻል አለብኝ absolute value of x minus 3 equals x minus 3 ራሱ ምን ሲሆን if f(x) is greater than or equal to 3 minus x minus 3 ደግሞ if x is less than 3 ነው ማለት ነው። እዚያም ይሄ ዴሪቬቲቭን ነው ማስቀመጥ አለብኝ ዲፈረንሺየብል አት 3 ለመባል ዴሪቬቲቭን ማስቀመጥ አለብኝ ማለት ነው። ያ ማለት አት 3 ላይ ማለት ቱ ዘ ሌፍት ሳይድም ቱ ዘ ራይት ሳይድም እኩል መምጣት አለበት ዴሪቬቲቭ ማለት ነው። ስለዚህ ምንድነው ይሄኛው ዴሪቬቲቭ አን ቱ ዘ ሌፍት ሳይድ ይሄ እዚህ ጋር እንደማለት ሊም x approaches to 3 to the right side ስሪን ሳስገባው አንዲፋይንድ አይመጣም። አሁን እዚህ ጋር ይሄው አንዲፋይንድ የሚያመጣ ከሆነ ቱ ዘ ራይት ሳይድ እና ሌፍት ሳይድ እኩል መሆን አለበት ማለት ነው። ሊም f prime of x 3 to the right side ከምን ጋር እኩል መሆን አለበት ሊም f prime of x approach to 3 to the left side መሆን አለበት ማለት ነው። ስለዚህ አሁን ይሄኛው እንደዚህ ከሆነ lim x approach to 3 to the right side አሁን ይሄኛው ዴሪቬቲቭ to the right side ማለት ይሄኛው ነው 3 እዚህ ጋር ሲሆን ወደዚህ ወደ ራይት ሳይድ ማለት ነው። ያ ዴሪቬቲቭ ሲደረግ 1 ነው የሚሆነው 1 equals lim እቺኛቷ ደግሞ to the left side ማለት ደግሞ ምንድነች minus x minus 3 እቺ ደግሞ ዴሪቬቲቭ ሲደረግ minus 1 ነው የምትሆነው lim x approaches to minus 3 to the left side minus 1 መጣብኝ። ስለዚህ ይሄ ኮንስታንት ነምበር 1 equals minus 1 ስለዚህ ይሄ አይሆንም ማለት ነው። ስለዚህ ምንድነው የሚሆነው ማለት ነው እዚህ ጋር ዲፈረንሺየብል አይሆንም ማለት ነው። አት 3 ላይ ምን አይሆንም ዲፈረንሺየብል አይሆንም ማለት ነው። ታዲያ የት ጋር ነው ይሄ ነገር ዲፈረንሺየብል ይሆናል የምንለውን ደግሞ ስለዚህ እዛች ፖይንት ላይ ዲፈረንሺየብል ካልሆነ ወይ ቱ ዘ ራይት ሳይድ ነው ወይ ቱ ዘ ሌፍት ሳይድ ነው ማለት ነው። እንየው አሁን እንግዲህ እዚህ ጋር እቺኛዋን እንያት። አሁን ሁሉ ጊዜ lim x approaches to 3 to the right side ምንድነው ያመጣብኝ 1 ነው። ሁሉ ጊዜ to the right side ምንድነው ማለት ነው 1 ነው። ስለዚህ እዚህ ጋር ምንድነው ማለት ነው ዲፈረንሺየብል ኦን 1 ነው። ያ ማለት ደግሞ የትኛው ነው እቹትና
ያለችው እችኛቷ ላይ ዲፈረንሺየብል ነው ማለት ነው። ያ ማለት እዚህ ላይ ሁሉ ጊዜ ኮንስታንት አንድ ከሆነ ቱ ዘ ራይት ሳይድ ሂድ ዊድ 3 ፖይንት ምናምን ላይ ስትሄዱ 3.4 ላይ 3.9 ላይ ስትሄዱ 1 ነው የሚመጣው ሁሉ ጊዜ ኮንስታንት ቫልዩ ስለሆነ ማለት ነው። ስለዚህ የትኛው ላይ ነው ዲፈረንሺየብል የሚሆነው ማለት ነው? በዚህኛው ላይ ዲፈረንሺየብል መሆን ይችላል ማለት ነው። በየትኛው ክሎዝድ ኢንተርቫል 3 to ፖዚቲቭ ኢንፊኒቲ እችኛቷ 3ንም ታጠቃላለች ማለት ግሬተር ዛን ኦር ኢኳል ቱ 3 ስለምትል። ሁለተኛው ደግሞ ሌፍት ሳይድም x approaches to 3 to the left side ሁሉ ጊዜ ምንድነው -1 ነው የሚመጣልኝ። ስለዚህ ሁሉ ጊዜ -1 ይመጣልኝ ማለት to the left side እዚህ የት ላይ ነው ዲፈረንሺየብል የሚሆነው? እዚች ላይ ማለት ነው። የት ላይ ነው ዲፈረንሺየብል የሚሆነው ማለት ነው? -ኢንፊኒቲ to 1 ኦፕን እዚህ ጋር ደግሞ ኦፕን ኢንተርቫል ላይ የማደርገው ለምንድን ነው ኦፕን ኢንተርቫል የማደርገው? 3 ነው ያጠቃልላል። እዚህ ላይ 3 እቺኛቷ ይቀርታ 3 ነች። 3 to the left side ግን 3ን አያጠቃልልም ማለት ነው። እንደዚህ አድርጌ ቁጭ ማድረግ እችላለሁ ማለት ነው። ሌላኛው ደግሞ በቀጣይ የምናየው ይሄኛው ነው። let f of x equals 1 minus x square find the largest interval on which f is differentiable ነው የሚለኝ። እቺኛው differentiable የምትሆንበትን ፖይንት ነው ፈልግልኝ የተባልኩት። እንግዲህ differentiable ማለት ነው ዴሪቬቲቭ ሲደረግ ያ ቦታ undefined የማይመጣበት ቦታ ማለት ነው። አሁን እንግዲህ f of x equals square root of 1 minus x square ነው። እንግዲህ ታዲያ መጀመሪያ ፖይንቶችን ከመፈለግ በፊት ይሄን ነገር ዴሪቬት ማድረግ መቻል አለብኝ ማለት ነው። ያ ማለት ምን ማለት ነው? እቺኛቷን ነገር f prime of x equals ምንድን ነው የሚሆንልኝ? 1 minus x square ስኩዌር ውስጥ ገባለች። እቺኛቷ ዴሪቬቲቭ ነው የምናደርገው። አሁን እዚህ ጋር በቀላል መንገድ የምናደርግበትን ላሳያችሁ። ሩት ኤክስ ዴሪቬቲቭ ሲደረግ ምንድነው የሚሆነው ያልነው? ሩት ኤክስ ዴሪቬቲቭ ሲደረግ ምንድነው? 1/2 ሩት ኤክስ ነው። ልክ እንደዛ ሁሉ እዚች ውስጥ ደግሞ የሆነ ለምሳሌ ኤክስ ስኩዌር ብትኖር ደግሞ ምንድነው የምናደርገው? 1/2 ሩት ኤክስ እና ኢነር ዴሪቬቲቭ አለች እዚህ ጋር እሷኛ ደግሞ እንደምናደርገው ቀጣይኛው ክፍል ላይ በደንብ እናየዋለን። ኤክስ ስኩዌር ዴሪቬቲቭ ትሆናለች ማለት ነው እዚህ ጋር። ልክ እንደዛችኛው እንደምናደርጋት f ዴሪቬቲቭ ኦፍ x equals 1 ራሱን ወስዳለሁ 2 times ልክ እንደዚህ ነው ማለት ነው። ከዛስ 1 minus x square times እቺኛታ ኢነር ዴሪቬቲቭ ማለት ደግሞ እንደች 1 minus x square ዴሪቬቲቭ አደርጋታለሁ ማለት ነው። ኢነር ዴሪቬቲቭ የውስጠኛዋ ማለት ነው። ይሄኛው እንዴት እንደሆነ በደንብ እናየዋለን። ከዛ ምንድነው የሚሆነው? f prime of x equals 1/2 root 1 minus x square times እቺ ምንድነው የምትሆነኝ? 1 ዴሪቬቲቭ ሲደረግ 0 ነች -2x ትሆንልኛለች ማለት ነው። እቺ ወደዚህ ስትመጣለች ምንድነው የምትሆነው? -2x over 2 root 1 minus x square 2 በትውስጥ ጠፋለኝ ምን እንደምትሆነው -x over 1 minus x square። ይሄ ምንድነው እንግዲህ f prime of x ነው። እንግዲህ ይሄ ነገር ዲፈረንሺየብል ቦታውን ለመፈለግ undefined የማይመጣበት ቦታ ነው ማለት ነው። undefined የማይመጣበትን ቦታ ነው ማለት ነው የማየው። ያኛው ማለት ምን ማለት ነው? እንግዲህ ይሄ undefined የማይመጣበት አሁን እንዲህ ብቻ ቢሆን 1 minus x square ቢሆን undefined የማይመጣው እዚህ ውስጥ ኔጌቲቭ መምጣት የለበትም። ስለዚህ 1 minus x square greater than or equal to 0 ነው የምለው። እዚህ ጋር ግን ዲኖሚኔተር ላይ ስላለ greater than or equal to 0 አይደለም። greater than 0 ነው። 0 ማጠቃለል የለበትም። ስለዚህ 1 minus x square greater than 0 ነው። ይሄኛው if ኖሚኔተራችን የላይኛው ነው። ይሄ ደግሞ ዲኖሚኔተራችን ሲሆን ነው። ዲኖሚኔተራችን ከታች ከሆነ greater than 0 ነው ማድረግ ያለብን ማለት ነው። ከዛን 1 minus
1 ማይነስ ወይም ደግሞ 1 ግሬተር ዛን እንልና ወደዛ እናሻግረዋለን። ኤክስ ስኩዌር ይሄ ማለት ኤክስ ስኩዌር ሌስ ዛን 1 ነው። ስኩዌር ሩት ውስጥ አስገባው። እቺ ምን ትሆናለች? አብሶሉት ቫልዩ ኦፍ ኤክስ ሌስ ዛን 1። ከዛ ምን እንደሚሆን አንደኛው ኤክስ ሌስ ዛን 1 ኦር ኤክስ ግሬተር ዛን ማይነስ 1 ይሆናል። እቺ አብሶሉት ቫልዩ ሩል አለች እቺኛታ። ከዛ ምን እንደሚሆንልኝ ማይነስ 1 ሌስ ዛን ኤክስ ሌስ ዛን 1። ስለዚህ ይሄኛው ኦፕን ኢንተርቫል ለመጠቀም ማለት ነው። ማይነስ 1 ኤንድ 1 ከነዚህ ውጪ ማይነስ 1 እና 1 ነው ያጠቃልለን። ስለዚህ በእነዚህ ፖይንት ላይ ነው ማለት በእነዚህ መካከል ባለው ፖይንት ነው ይሄ ነገር ዲፍረንሺየብል መሆን የሚችለው ማለት ነው። እዚህ ጋር ገር እንዳይላችሁ እቺኛው አብሶሉት ቫልዩ ኦፍ ኤክስ ሌስ ዛን 1 ማለት አንድ ጊዜ ኤክስ እቺኛው ማለት አንድ ጊዜ ሌስ ዛን 1 ትሆናለች። አንድ ጊዜ ደግሞ በማይነስ ስለምትባዛ እቺኛው ማይነስ ኤክስ ሌስ ዛን 1 ኦቨር ማይነስ አድርግ ኤክስ ግሬተር ዛን ማይነስ 1 ትሆናለች። ለዛ ነው እዚህ ጋር እንደዚህ የተገለበጠችው ማለት ነው። በዚህኛው ደግሞ ዲፍረንሺየብል ኦን ኢንተርቫል እዚህም ላይ ምንድነው ዋን ሳይድ ከሆነ ለምሳሌ a function f is differentiable on a እቺኛቶች a ኢንፊኒቲ እዚህ ጋር ከሆነ f is differentiable on እዚህም ላይ a ሲያጠቃልል differentiable ከሆነ ኦፕን ኢንተርቫል a ኢንፊኒቲ ላይም ዲፍረንሺየብል ይሆናል። ሳያጠቃልልም ዲፍረንሺየብል መሆን አለበት ማለት ነው። ምክንያቱም ሲያጠቃልል ከዚህ ወደዚህ ከሆነ ሳያጠቃልልም ደግሞ ግዴታ ዲፍረንሺየብል ይሆናል ማለት ነው። ስለዚህ ዋን ሳይድ ሊሚት ኤግዚስት ያደርግልናል ማለት ነው። ቱ ዘ ሌፍት ሳይድ ከሆነ ልክ እንደዚህ እዚህ ጋር ኤን የሚያጠቃልል ከሆነ እዚህ ጋር ኤን ሳያጠቃልልም ዲፍረንሺየብል መምጣት መቻል አለበት ማለት ነው። እዚህ ጋር ለምሳሌ the absolute value of function f is differentiable on ይላል። ይሄኛው በዚህ ላይ ዲፍረንሺየብል ይሆናል። እንዴት ነው የሆነው? እንየው እስኪ። f of x equals absolute value of x ነው። ይሄ ማለት x if x is greater than or equal to 0 ነው። minus x if x is less than 0 ነው። ስለዚህ ይሄ ነገር ዲፍረንሺየብል የሚሆንበትን ቦታ ለመፈለግ ምንድነው ዴሪቬት ማድረግ አለብኝ። ዴሪቬት ሳደርግ to the right side to the left side እኩል መሆን አለበት ማለት ነው። እዚህ ጋር ግን እያለ ያለው ምንድነው በሁለቱም ሳይድ ላይ እኩል ካልሆነ እንደዚህ ማስቀመጥ እንችላለን ማለት ነው። ይሄ ማለት እስኪ እንየው። lim x approaches to 0 to the right side እሺ f prime of x equals lim x approaches to 0 to the left side f prime of x አሁን እቺ 0 to the right side ዴሪቬት ስናደርጋት እቺ ማለት ነች ምን እንደምትሆነው 1 lim x approaches to 0 ምን እንደምትሆንልኝ to the right side ዴሪቬት ሳደርጋት ምን እንደምትሆንልኝ 1 equals lim x approaches to 0 to the left side f derivative ደግሞ left side ደግሞ minus x ትሆናለች ማለት ነው። minus x ዴሪቬት ሲደረግ ደግሞ minus 1 ስለዚህ እኩል አይደለም። ወይ ከዚህ ወደዚህ ነው ማለት ነው የሚሆን ይችላል። እቺኛቷ ኦፕን ኢንተርቫል ነች። የኛው ክሎዝድ ኢንተርቫል ነው ብራይት ይሆናል ማለት ምክንያቱም እዚህ ጋር እኩል ከመጣ እዛ ፖይንት ላይ አይደለም ማለት ነው። ግን ሁሉ ጊዜ ግሬተር ዛን ኦር ኢኳል ቱ 0 ምንድነው ሁሉ ጊዜ -1 ነው። ሌስ ዛን 0 ደግሞ ሁሉ ጊዜ -x ነው። ስለዚህ እቺኛቷ ላይ ሌስ ዛን ስለሆነ እቺ ተጠቃላለም እቺ ግን ያጠቃላል እንደዚህ መምጣት ይችላል ማለት ነው። በዚህኛው ጊዜ ደግሞ ምንድነው find the largest interval on which f of x equals 1/3 minus 2x is differentiable የሚለው እንግዲህ በዚህ ሰዓት መጀመሪያም እንደማድረግ ዴሪቬት ነው የማደርገው ማለት ነው። f of x ማለት ይሄኛው ነው 1/3 minus 2x ነው። ይሄን ዴሪቬት አደርጋለሁኝ f derivative of x equals ምንድነው ኢኩዌሽን ሩል ስለሆነ 1 derivative into 3 minus 2x ማይነስ ልና በተራ ደግሞ የእቺኛውን ዴሪቬቲቭ አደርጋለሁ ማለት ነው። ኦቨር ስኩዌር ትሆናለች እኛው 3 minus 2x the whole square ትሆናለች። እቺ ማለት if f of x equals h of x over g of x ሲሆን f derivative of x ማለት h prime of x g of x minus g prime of x h of x ስለሚሆንልኝ ማለት ነው።
g of x ስኩዌር ይሆንልኛል። ልክ በዚህ መሰረት ነው የምሰራው ማለት ነው። ልክ እንደዛ ነው የሰራሁት። f prime of x ምን ሆነልኝ? አሁን እቺ 1 derivative 0 ስትሆን 0 times ይሄ 0 ይሆንልኛል። ማይነስ አለችን እቺኛው derivative 3 derivative ስትሆን 0 ትሆናለች። እቺ ደግሞ minus 2x derivative ስትደረግ 2 ብቻ ትሆናለች ማለት ነው። minus 2 times 2 minus 2 times minus 1 2 ይሆንልኛል over 3 minus 2x the whole square። እንግዲህ እዚህ ጋር undefined የማይመጣብኝ ፖይንት የትኛው ነው? ይሄኛው ምን ሲሆን ነው? እቹትና 3 minus 2x greater than 0 መሆን አለበት አንዱ። ሁለተኛው ደግሞ 3 minus 2x less than 0 መሆን አለበት ማለት ነው። less than 0 greater than 0 ማለት ነው። 0 ብቻ መምጣት የለበትም ማለት ነው። ስለዚህ 3 minus 2x ኦኬ 3 minus 2x greater than 0 ይሄን ቀየር መጻፍ እችላለሁ ወይም ይሄን ወደዛ ማሻገር እችላለሁኝ። 3 greater than 2x over 2 ሳደርግ x less than 3 over 2 ይሆንልኛል አንደኛው። ሁለተኛው ደግሞ ምንድነው የሚሆንልኝ? 3 less than 2x ነው over 2 ሳደርግ ይሄንም ለቱ ሳካፍለው x greater than 3 over 2 ይሆንልኛል ማለት ነው። ከዛ ምንድነው የሚሆነው? ይሄ ነገር ዲፈረንሺየብል የሚሆነው ምንድነው? በእነዚህና በእነዚህ ላይ ነው ማለት ነው። ይሄ ማለት x less than እቹትና እዚህ ጋር x less than 3 over 2 ማለት 3 over 2 እዚህ ጋር ቢሆን 3 over 2 ወደዚህ ነው የሚሆነው፣ ግን ሁለቱንም አያጠቃልልም ማለት ነው። ስለዚህ minus infinity to 3 over 2 ክሎዝድ ሆኖ ኦፕን ኢንተርቫል ላይ ነው አያጠቃልልም። ኤንድ ይሄኛው ማለት ደግሞ ምንድነው? 3 over 2 to infinity በኢንፊኒቲ በኩል ሁሉ ጊዜ ኦፕን ኢንተርቫል ነው። በዚህ ጊዜ ደግሞ ምንድነው የሚሆነው? ኦፕን ነው። ይሄኛውም ክሎዝድ አይሆንም ማለት ነው። ክሎዝድ ከሆነ ያጠቃልላል እያለ ነው። ስለዚህ በእነዚህ ላይ ምን ይሆናል? ዲፈረንሺየብል ይሆናል ማለት ነው። በመጨረሻም ፓርት 1ን በዚህ ጨርሰናል። ፓርት 2 ላይ እንግዲህ ቼር ሩል በደንብ እናያለን። ቼር ሩል በጣም ፈተና ላይ ብዙ ጊዜ ይመጣል። ይሄን ነገር በደንብ መረዳት ስላለባችሁ በደንብ እንድትከታተሉኝ፣ ያልገባችሁን ደግሞ እንድትጠይቁኝ። ኮሸንት ሩል ላይ አንዳንድ ኮሸንት ሩል እና ቼር ሩል ተጣምረው ይሰራሉ። እዚህ ጋር ያላካተትኳቸው ብዙ በዛ ስለሚካተቱ በዛ ላይ እንድንገናኝ አመሰግናለሁ። እንግዲህ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን አዳዲስ መረጃ እንዲደርሳችሁ ያድርጉ። አመሰግናለሁ።